በዛ መንገድ መክታት እንችላለን እና ለማስተማሪያም አንዳንድ ብናደርገው ጥሩ ነው። አንዳንድ ጊዜ ወስዶ እንደው በተግባርም በእርምጃ ደረጃ አንዱ ሰው ቢቀጣ ሌላ ሰው ከዛ ሰው ሊማር ይችላል ብዬ አምናለሁ። ሌላ ሰው ከዛ ሊማር ይችላል ብዬ ስለማምን ያንንም ነገር እያወራንበት ነው ከሚመለከታቸው ጋራ። ከዚህ በፊት አንዳንድ ጊዜ እናልፈዋለን አላለ እስቲ ቆይ ምናምን ያለን፣ ግን ተደጋግሞ ሲመጣ ካየ ነው ምን እንላለን፣ እንግዲህ አንዱ እንዲማርበት ሌላው እንዲማርበት አንዱ ላይ የግዴታ ያለውን ነገር ሰብሰብ አድርገን በሆነ ነገር ማምጣቱ ተገቢ ነው። እና በጣም ግልጽ ላርግ እኔ እንኳን ያው አብዛኛው ቲክቶክ ላይ ያለው ሰው ለሰው በጣም እጅግ ትልቅ ክብር አለኝ። ለህዝብ አይደለም ለሰው በመጀመሪያ ለሰው ሰው ለሚባል ህዝብ ትልቅ የከበረ ነገር ህዝብ ነው። ግን ኢንዲቪጁዋልስ ቢሆን የተማረም ቢሆን ያልተማረም ቢሆን ጨዋም ቢሆን ባለጌም ቢሆን ልዩነቱ ምንድን ነው? ባለጌን እንዴት አድርገን ጨዋ እናርገው ነው። አንዳንድ ጊዜ ባለጌን ጨዋ ለማድረግ የግዴታ ምክር ብቻ ላያስፈልግ ይችላል፣ ግን ቅጣት ደግሞ ያስፈልጋል። እንዴት ነው የምንቀጣው? እዚህ የምንኖርበት ሀገር ህግ አለው፣ የምንኖርበት አገር ስርዓት አለው፣ የምንኖርበት አገር አካሄድ አለው። ሶ እነዛ ነገሮች ይዘውት የሚመጡት ቅጣቶች እስፔሻሊ የህግ ቅጣቶች በጣም ከባድ ናቸው። አንዳንድ ሰው የህይወቱን ሩጫ ያቃጥልበታል ብቻ ሳይሆን ምናልባት ህይወቱንም ያበላሽበታል። ምክንያቱም ያለንበት ሀገር ጠንከር ያለ ስለሆነ ማለት ነው። ከዚህ በፊትም ጀምረነው ነበር አንድ ሰው ላይ አፕላይ ልናደርገው። እንዲያውም አስታውሳለሁ ጠበቃው ያለኝ እኔ እንኳን ቶ ብዬው ነበረ ግለሰቡ እንዲህ ነው ሲሉኝ ማለት አሜሪካን ውስጥ ባለ የዚህ የእርዳታ እህል ነው የሚተዳደረው ቤተሰቡን የሚያስተዳድረው እና አትሊስት ለቤተሰቡ ተሸክሞ የሚያስወጣው እሱ ነው። ስለዚህ ተሸካሚ ነው የምታሰጣቸው፣ በዛ በኩል ችግር ይፈጠራል ነው ያሉኝ። ለማንኛውም እስቲ ጊዜ እንስጠው ስለው እሱ ያለኝ ነገር አስታውሳለሁ። አይ አንዱ ላይ ትምህርት ካልወሰድ ካላስተማር ነው ሌላው አይማርም ብሎኝ ነበር እና ኤኒሃው በዚህ መካከል ነበር ነገሩን የተው ነው። አሁን ሳስበው ግን ምናልባት ጨከን ብሎ አንዱ ላይ በአገሩ ሕግና ስርዓት እንዲቀጣ ብናረግ ሌላውም ከዛ በኋላ ተጠንቅቆ እንዲኖር እሱን ልናደርግ እንችላለን። ሶ ምናልባት እሱን እንግዲህ ተመልሰን እናነሰዋለን ኬዙን እና ምናልባት እሱ ላይ እንሄድበታለን የሚል አካሄድ አለ። እሱን የምናየው ይሆናል በተግባር ማለት ነው። በመጀመሪያ ያው አይ ቲንክ ይመስለኛል ላይ ያለውን ነገር አነበብኩት ይመስለኛል። እና ምናልባት አክቲቪስት ነን ለምትሉ አዛን ኢንዲቪጁዋል መጀመሪያ ልንገራችሁ፣ ማናቸውም ሪከርድ የምታደርጓቸው ነገሮች ህዝብን በተመለከተ ለታሪክ ይቀመጣል ብቻ ሳይሆን ነገሩ አጌነስት እናንተን ሆኖ ይመጣል፣ ጉዳዩ ይመጣል እናንተ ጋር። ሶ የተናገራችኋቸው ስለ ህዝብ የትኛውም ብሔር፣ ሃይማኖት፣ ስፔሲፊክ ግሩፕ፣ ቤተሰብ ምናምን የምትናገሩት ነገር ሳይበር ነው ይቀመጣል። አንድ ቀን እነዚህ ነገሮች ሁሉ ተሰብስበው የእናንተን ማንነት በሚዳኝ ህግ ፍርድ ቤት ይቀርባሉ፣ ወደድንም ጠላን ይቀርባል። ያኔ የእናቴን መቀነት ልጆች አሉኝ ካለ እኔ የሚያስተዳድራቸው የለም ምነው ተጨቃከንን ቅብርጥስ አይነት ነገር እንዳይመጣ በሚል አንዳንድ ጊዜ እናልፈዋለን በተቻለ መጠን። ግን አንዳንዴ እንደዚህ አይነት ነገሮች ጀኖሳይድ አምጥተዋል። እንደምታውቁት ይህ ነው እዚህ ሶሻል ሚዲያ ላይ ያለው ከዚህ ብሔር መጣሁ እያለ አክቲቪስት ነኝ የሚለው አብዛኛው ትናንትና ተናግር ያለው 99.9 እንኳን በአክቲቪስት
ደረጃ ይቀርና የቴራፒስት ፎጣ አቀባይ ልታደርገው የምትችለው አይደለም አቅሙ። እኔ ፖለቲካን ማወቅ አይደለም የፖለቲካ ትምህርት ቤት ያለፉ ሰብአዊነት አይደለም ከሰው የተፈጠሩ የማይመስሉ እና በተቻለ መጠን እነሱን እምልህ አገር ለውጦ ጭንቅላት ሳይለውጥ የእሱን ጭንቅላት እስኪለውጥ ብሎ ደግሞ በህዝቦች መካከል ችግር መፍጠር አይ ቲንክ አደገኛ ነው ይመስል። ብዙ ጊዜ አንድ ነገር መናገር ፈልጋለሁ። ብዙ ጊዜ የሆነ የትግራይ ልጆች የተባሉ የሆነ ነገር ካነሱ ነገር እንደሚከብድባቸው አውቃለሁ እና ተባብሮ ለመምታት የሚፈለግ ጉዳይ አለ። አብዛኛው ባለጌው አክቲቪስት የት እንዳለ አውቃለሁ፣ የት ካምፕ እንደሆነ አውቃለሁ። ይሄ እርስ በእርሱ የሚባላ እርስ በእርሱ አክቲቪስት ተብሎ ሲፈላለጥ የሚውል እርስ በርሱ አክቲቪስት ተብሎ አንድ ህዝብ ነኝ ብሎ አራት አምስት ቦታ ተከፋፍሎ የሚባላ የሚተማማ የሚተኛኘክ ምናምን አንዳንዱ አይደለም ከሌላ ህዝብ ጋር ልታስማማው ራሱ መጣሁበት ከሚለው ህዝብ ጋራም ልታስማማው አትችልም። በቃ ሲባላ ነው የሚውለው እና ይህንን በተመለከተ ብዙ የታዘብኩት ያየሁት አለ። እነዚህ ሰዎች አንዳንድ ጊዜ ምልህ በየስማቸው ኢቭን ብሔር ብትሰይምላቸው አይግባቡም። አንዳንድ ሰው ምን የሰለሞን ብሔር የከበደ ለብቻ ብለህ ብትሰይምለት ራሱ ይስማም አይደለም። እኔ አንዳንድ ጊዜ እንደ ከሌላ ኢትዮጵያ ህዝብ ጋር ትሆና ወይንም እርስ በእርሱ ትሆና እኔ ከቤተሰቡ ጋር ራሱ ምልህ ከእናትና ከአባት ቤተሰቡ ጋር ከወጣውም ጋር በራሱ ብሔር የሚጣላ ነው የሚመስለኝ እዛ ድረስ። እንደዚህ አይነት ግሩፕ ስብስብ ያለበትን አምጥተህ ገና ለገና ከሌላ ህዝብ ጋር ተነጋግሮ ይስማማል ይማማራል ምናምን ብትለው አይ ቲንክ ጉንጭ አልፋ ክርክር ነው የሚሆን። ምንድን ነው የሚፈልጉትስ ብለህ የምታውቀው ነገር የለም። እኔ አብዛኛው እዚህ እኔ ትልቁ የሰው አራጅ ያለው እኔ እዛ ሜዳ አይደለም እዚህ ቲክቶክ ላይ ነው ያለው አራጁ። ለዛ ነው አሁን ከጠበቃው ጋር ስናወራ ነበረ፣ እሱም እያለኝ ነበር አራጁ ያለው እዚሁ ሶሻል ሚዲያ ላይ ነው። እኛ እዛ ታረደ ብሎ እዚህ የሚጮኸው ሌላ ሊያሳርድ የሚያስብ ካልሆነ በስተቀር ትልቁ አሳራጅ እዚህ ነው ያለው። ከወንድሙ ጋር ሲጣላ የሚውል ከአካባቢው ጋር ሲጣላ የሚውል በሰፈሩ በጎጡ ሲቧቀስ የሚውል አካል እንዴት አድርጎ አሁን እሱን ታግባባዋለህ? በንግግርስ ታሳምነዋለህ? በጣም ግልጽ ላድርግ የኔን አቋም። እኔ በእርግጥ አንዳንድ ጊዜ ምን እላለሁ ገጠር ካለ ሆ ብለህ ከምትመራው በግ አይ ቲንክ እዚህ ያለው ስብስብ ከባድ ነው። አይ ቲንክ ከብት መምራት የሚቀልበት ጊዜ አለ። ይሄ እኔ የገጠር ልጅ አይደለሁም እና የገጠር ማገድ ይሄ እረኛ ሆኜ አላቅም። ከብቶች ግን አንዳንድ ጊዜ ከብቶች ያው እምልህ የተሻለ የሚያዳምጡ የሚረዱ ወይ የሚሰሙ ይመስለኛል ለመንዳት ወይንም ምልህ ለመምራት እህል ወዳለበት እንድትመራቸው ውሃ ወዳለበት መርተህ እንድታጠጣቸው አይ ቲንክ እነሱ የሚቀሉ ይመስለኛል። አንዳንድ የቲክቶክ ላይ ያለውን መንጋ ወደ መልካም ነገር ልምራው ከምትል እምልህ ወይንም የበረሃ ጉማሬ ወይንም እንትን ሰብስበህ መምራት ሳይቀሉ ላይቀር ብዬ ነው ምለው። ምንድን ነው የሚፈልገው አታውቅ። እና አብሮ ነው የሚጨፍረው ማለት ለፖለቲካ ፕሮግራም ሰዎች የተለያየ ነገር ሊጽፉ የተለያየ ፒክቸር ሊሰሩ ይችላሉ። እነሱን የሚከተለው መንጋ እንትን በቃ ልክ እንደ አሻንጉሊት ጭንቅላት የተከልክለት እንጂ እግዚአብሔር
ህሊና ተክሎ የላከው ሁላ ይመስልህ የሚጠይቅ አይደለም። ለምን? እንዴት? ወዴት? ከየት? በየት? ሚል ጭንቅላት የለ። ሆ ነው በቃ። አንድ ነገር ተለጠፈ፣ ሆ ልክ ነው ምናምን ነው የሚልህ። እና እነዚህ ሰዎች እኔ በቃ አንዳንዴ ምን እላለሁ፣ ጭንቅላታቸውን ግድ የላቸውም። በኮንትራት አከራይተውት ሊሆን ይችላል፣ አሁን ያሉት ቅሉ ሊሆን ይችላል ብዬ ነው ማስበው። እምልህ ቅልም ቢሆን አንዳንድ ጊዜ በቃ ቅልም ቢሆን ፍሬ ስትመታው ይነቃል። እንደዚህ አይነት ማህበረሰብ ፈጥረናል፣ እንዲህ አይነት ማህበረሰብ ፈጥረናል። እና ምንድን ነው ሁላ የሚፈልገው ብትለው እሱ ማያውቀውም እንደሚፈልግ ራሱ። እና አንደኛው የሆነ ፎቶግራፍ አምጥቶ ይለጥፍና የሆነ ነገር ይጽፍና ከዛስ ተሳስተሃል የሚለው የለም፣ ቻሌንጅ የሚያደርገው የለም። ከዛስ ሆ እያለ በቃ የሚያስተጋባ አካል ነው ያለው፣ የምትነዳው ነው በቃ። እና አንዳንድ ጊዜ እኔ በእርግጥ ምንድን ነው የምለው ይሄ ፊገር የሆነውን የሚታወቀውን እዚህም እዛም አንዳንድ አለ የቲክቶክ ባልቴት አለ። እኔ ይቅርታ አድርጉልኝ፣ እዚህ ቲክቶክ ላይ ቁጭ ብሎ ጠዋት ከሰዓት ማታ አንቺ እንዲህ ነሽ፣ አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ አንተ እንዲህ ነህ፣ አንቺ እንትን ነሽ፣ አንተ እንዲህ ነህ ምናምን የሚል የወንድ ባልቴት ሴት ላይ ትንሽ ላልፈው ይችላል። ሴትም ላይ ያምርባታል ማለት አይደለም፣ ሴትም ላይ አያምርም። ሴትም ላይ ዝም ብላ ዝባዝንኪ፣ ብልግና፣ ስድድብ፣ ይሄ አተካራ አፈካራ ምናምን ስታበዛ እኔ ሴቶች ትንሽ ነግሬያችሁ ልለፍ። አይ ቲንክ እንደ ወንድ የትኛውንም ወንድ ልጠይቁ ይችላላችሁ፣ የትኛውንም ወንድ ልጠይቅ ያላችሁ እንደ ወንድ በጣም ወንድ ልጅ ከሚጠላው ነገር አንድ ነገር ምንድን ነው፣ ሚዲያ ላይ ወጥታ የምትሰዳደብ ሴት በተአምር ወንድ አታገኝ። ወይንም ደግሞ ባልም ሚኑራት ቦይፍሬንድም ሚኑራት ወይንም ቦይፍሬንድም ታስብ በጣም ነው የሚጠላው ወንድ ልጅ። ወንድ ልጅ የሚወደው እንደ ባህላችን ሴት ልጅ ጨዋ ስትሆን፣ ሴት ልጅ ስብስብ ስትል፣ ሴት ልጅ ቁም ነገር ስታወራ፣ ሴት ልጅ ወጥታ ሚዲያ ላይ ስትሰዳደብ፣ እመን የፈለገ ይሳቅልሽ ለዛሬ፣ የፈለገ ያጨብጭብልሽ ለዛሬ፣ ለቁም ነገር አይፈልግሽም፣ አይፈልግሽም ለቁም ነገር። ወይ ይሄ የለመዱት ሳንቲም የሚሰበስቡት ኮይን የሚሰበስቡት ነገር አለ፣ ለሱ ነገር ይሰበስብሻል። ወይ ደግሞ የፈለገውን ዓላማ አንቺ ሀሳብ ላይ ጭኖ እንድታወሪ ሊያደርግሽ ይችላል። አደርዳን ዳት ግን ወንድ ልጅ ሚዲያ ላይ ወጥታ ዝም ብላ አፏን ለምትከፍት ሴት ክብር የለው። ሲንስር ሊሆነ ከልቡ የሆነ ክብር የለው። የሴት ልጅ ክብሯ የመጀመሪያ ጨዋነቷ ነው። ሴት ልጅ የሚያስከብራት ጨዋነት፣ ስትናገር ለዛ ያላት ስብስብ ያለች ጨዋ፣ ቁም ነገር ላይ አክቲቭ ፕሮዳክቲቭ የሆነ ነገር አክቲቭ የሆነች ሴት ክብር አላት። ማንም ወንድ ያከብርሻል። እየወጣሽ በየሚዲያው ይሄ ስትሳደቢ፣ ዝርክርክ ነገር ስታወሪ፣ ግለሰብ ማብሸቅ፣ ህዝብ ማብሸቅ፣ ቡድን ማብሸቅ፣ ምናምን ማብሸቅ ስታረጊ ማንም ወንድ ለቁም ነገር አያስብሽም። ቁም ነገር ማለት እዝናት ወሊ ትዳር ብቻ ማለት አይደለም። ለስራ አብረን እንስራ ለማለት፣ አብረን ይሄን ነገር እናርገው ለማለት አያስብም። በዛ ከታወቀሽ አብዛኛው እኔ ልንገራችሁ፣ ሴቶች ካዳመጣችሁኝ እውነቴን ነው የምነግራችሁ፣ ይሄ ሚዲያ ላይ የምትወጡ ከሆነ ሚዲያ ላይ የሚያስወጣችሁ ቁም ነገር ይሁን፣ ላይክ ጨዋነት፣ ቁም ነገርነት፣ ሰው እናንተን ሰምቶ የሚማርበት ምናምን ምናምን። አለበለዚያ ብድግ እያላችሁ እኔ አሁን አንዳንድ ጊዜ አይገባኝ ምን እንደምታስቡ ወይ ምን እንደምትፈልጉ አይኖ ካለማወቅ ነው። እናንተ የሚመስላችሁ ሶሻል ሚዲያው ላይ ስለታወቅኩኝ በቃ ፈላጊ በዛልኝ ነው ይመስላችሁ? አይደለም። ሰው ወይ በጨዋነት ያቅሻል ወይ በባለጌነት ያቅሻል። ኦ በጣም ታዋቂ ሰዎች እኮ በሁለት መልኩ ይታወቃሉ። ሂትለር ታዋቂ ነው በጣም። ሂትለር ሲባል የማያውቀው የለም ዓለም ላይ። ሂትለር የሚታወቀው የፍቅር ሰው ነው ተብሎ ግን አይደለም።
ሂትለር የሚታወቀው ጨፍጫፊ ገዳይ ነው ተብሎ ሶ መታወቅ እንድታወቅ አንዳንድ ያለ እዚህ በጣም በጣም እመጣበታለሁ በኋላ ላይ ሶ ምን ለመታወቅ አይደለም ምን በምንድን ነው የምንታወቀው ላይክ በቁም ነገር ነው የምንታወቀው በሰላም ነው የምንታወቀው በፍቅር ነው የምንታወቀው በማስታረቅ ነው የምንታወቀው በቁም ነገር ነው የምንታወቀው በጨዋነት ነው ወይ የምንታወቀው ወይስ በመሳደብ በባለጌ ምናምን በዘል ይሄ በቃ አሉ አሁን እዚህ እኔ ቲክቶክ ላይ ያሉ እነቴን ነው መነግራችሁ ያንዳንዶች የምላሳቸው ቆሻሻነት እንደው እነት ለመናገር ሽንታችሁንም ለመሽናት ይሄ ምላስ ቆሻሻ ነው ብላችሁ ሌላ ቦታ ምትመርጡ ነው የሚመስለው በቃ ከንፈራቸውና ምላሳቸው የሚያወሩት ብልግና አይደለም ለማዳመጥ ወይ ከነሱ ጋር ሌላ ነገር እነት ይሄንን በጣም ነው የሚያስደነግጠው ያ የሚያመጣው ክብር የለው የሚያመጣው ትርፍም የለው የሚያመጣው ጥቅምም የለው ሶ ሴት ልጅ ብትሆን ደስ የሚለው ስብስብ ብትል ሴት ልጅ ደስ የሚለው ጨዋ ብትሆን ሴት ልጅ ስትናገር ቁም ነገር ብትናገር እንጂ ባለጌ ሴት ወይ ፈለገ ወንድ አብሮሽ ይውላል ለየትኛውም ነገር አያስብሽም በብዛት ባለጌ የሚሆኑ ሴቶች ብቸኛነት ያጠቃቸዋል ብቸኛ ነው የሚሆኑ እሱ ትልቅ ችግር ነው ሶ የሴት ልጅ ክብሯ ጨዋነቷ ነው ጨዋ ስትሆን የምትናገረው ቁም ነገር ሲኖር ይሁን ማያስፈልግ የመንደር የታራ ኩታራ ወሬ ውስጥ መግባት ተገበረ ከሴት በላይ ወንድ አሁን እኔ ቀኑን ሙሉ እዚ ቲክቶክ ላይ ምይል ጎረምሳል ሲያሰኘው የወሎን ህዝብ የሚሳደብ ሴተኛ ዳሪ ያለ ሲያሰኘው የትግራይን ህዝብ የሚሳደብ ሲያሰኘው የኦሮሞን ህዝብ የሚሳደብ እኔ ምናልባት ነገ ስፔሲፊክ አድርጌ መልእክት ቢጤ አጠር ባለች ላስተላልፍለት አስባለሁ አይ ቲንክ ላናገረው ብፈልግ ምንም ምላሽ ስለማይሰጥ ያው አንዳንዶች እንግዲህ ያቅምም የጭንቅላትም ጉዳይ አለ እና ከዛ የተነሳ ያው እናንተን ፊት ለፊት መጋፈጥ አይፈልጉም ደስ የሚለኝ እኔ ወንድ ልጅ ወንድ ሲሸት ነው እንደ ወንድ ሲያወራ እንደ ወንድ ሲያስብ እንደ ወንድ አክት ሲያደርግ ደስ ይላል እና አይ ቲንክ ስሙን ብጠራው በጣም ደስ ይለኛል ዮናስ ማኛ ነው የሚባለው ምናልባት የአሜሪካ ዘመኑን ያሳለፈው በቲክቶክ እና በፌስቡክ ላይ ቁጭ ብሎ ዮናስ ማኛ እኔ ብዙ ጊዜ ነው የምሰማው ብልግናውን ብዙ ጊዜ ነው የምሰማው ነውሩን ብዙ ጊዜ ነው የምሰማው ያው አንደኛ ወንድ ልጅ ምናልባት ቢኖር ደስ ይለኛል ቢኖር አስገባዋለሁ ከቻላችሁ ኢንቫይት ብታረጉት ደስ ይለኛል ፊት ለፊት ብነግረው ነው ደስ የሚለኝ ሞክሬ ነበረ አላስገባም ስላለኝ ነው እሱ ጋራ ስሞክር እምቢ አለኝ አያስገባኝ አሚን እኔ ጋር ግን አስገባዋለሁ በደስታ ምናልባት የምታውቁት ግለሰቦች የእሱ አይነት አካውንት ነው ምናምን ካላችሁ ብትጋብዙልኝ ደስ ይለኛል እኔ ፊት ለፊት ብናወራ ወንድ ልጅ ስለሆንኩኝ ወንድ ልጅ ፊት ለፊት ሲያወራ ነው ደስ የሚለኝ ግን እምቢ ካለ ግን መልእክቴን በአንድም በሌላም ብታደርሱልኝ ደስ ይለኛል አንደኛ ምንድነው ደስ የሚለው ወንድ ልጅ እንደ ወንድ ሲያስብ ወንድ ልጅ እንደ ሴት ባልቴት ሲሆን ጥሩ አይደል ከሴት ጋር ፍላፊ አንቺ እንዲነስ አንተ እንዲነህ አንቺ ነሽ እንትንትን አንተ ነህ እንዲ እንትንትን አንቺ ነሽ እንትንትን ወንድ ልጅ እንዲህ አይነት ባልቴት ሲሆን አንድ የረዳው ነገር መቼም አበሻ ብትሆን ትፈትዋለች አበሻ እንደዚህ አቶ አበሻ ይሄ ዝም ብለህ ቲክቶክ ውስጥ እና ሶሻል ሚዲያ ቁጭ ብለህ ከሴት ጋር አፈታካራ ምታበዛ አይ ቲንክ ጥሩ አይመስለኝ እንደ ወንድ አንደኛ ትዳርህን ማክበር ሁለተኛ ሚስትህን ማክበር ሶስተኛ ህዝብን ማክበር እኛ አማራ ህዝባችን የአማራ ህዝባችን ሲነካ ያመናል እኛ የትግራይ ህዝባችን ነው የትግራይ ህዝብ ሲነካ ያመናል እኛ የኦሮሞ ህዝብ ሲነካ ያመናል መጀመሪያ ችግሩ ያንተ አገር ለወጥክ ጭንቅላት ሳይለወጥ አንዳንድ ጊዜ ነው ሰው ጭንቅላት ለመለወጥ የግዴታ
ትምህርት ቤት መሄድ አያስፈልግም። ጭንቅላት ለመለወጥ አትሊስት ይሄ ሰለጠነ ሀገር ነው። ቁጭ ብሎ ከባልቴቶች ጋር ቁጭ ብሎ ማማት፣ ከባልቴቶች ጋር ቁጭ ብሎ ከሴት ልጅ ጋር ሌት ተቀን፣ ባለትዳር ልጆች ያለ ከሴት ልጅ ጋር መሰዳደብ። ወንድ ልጅ እንደሱ አለ። ወንድ ወንድ መሽተት ያስፈልጋል። ስታወራ ወንድ ወንድ፣ ስታስብ ወንድ ወንድ፣ ገጥመ ስትነጋገር ወንድ ነው። በሀሳብ ወንድ ልጅ አዋቂ ሲሆን ጥሩ ነው እንጂ መንደር ወሬ ለቃቀም። እውነት ይቅርታ ላኩለት። ስለ ዮናስ ሙሉነህ እያወራሁ ነው። ዮናስ ሙሉነህ መሰለኝ ስሙን ከተሳሳትኩ አርሙኝ፣ ይቅርታ። ዮናስ ማኛው ነው የሚባለው። ዮናስ ማኛው ነው የሚባለው። በተቻለ መጠን ከጋበዛችሁት እዚህ አይ ቲንክ እኔ ብጋብዘውና ከኔ ጋር ፊት ለፊት ቢያወራ ደስ ይለኛል። እሱ ቤት ስላልፈቀደልኝ ነው። ከኔ ጋር ግን እዚህ ቢያወራ በጣም ነው ደስ የሚለኝ። ዮናስ ማኞ ነው ማኞ ቢያወራ። ዮናስ ሙሉነህ ነው የሚሉት፣ ከተሳሳትኩ ታረማል። እኔ በጣም ነው ማፍረው፣ በጣም ነው ማፍረው። እንደ ሴት ቀኑን ሙሉ ምልህ ከሴት ጋር ስትሰዳደብ፣ ከሴት ጋር ብልግና ስታወራ፣ አንደኛ ምንድን ነው የልጆች ስላለ ለልጆች ምሳሌነት የቱ ጋር ነው? ለሚስት ምሳሌነቱ የቱ ጋር? አንዴ የወሎን ህዝብ ትሰድባለህ፣ የአማራን ህዝብ ሙልጭ ስታረጋለህ። በሌላ ጊዜ የሰደበ ሰው አማራ ከሆነ የአማራን ህዝብ ሙልጭ አድርገህ ትሳደባለህ። የሰደበ ሰው የትግራይ ተወላጅ ከሆነ የትግራይን ህዝብ ሙልጭ አድርገህ ትሳደባለህ። የሰደበ ሰው የኦሮሞ ተወላጅ ከሆነ የኦሮሞን ህዝብ ሙልጭ አድርገህ ትሳደባለህ። ይህም ከምንድን ነው? ምንጩ ምንድን ነው? አንደኛው የመጀመሪያው ድንቁርና፣ አገር ለውጦ ጭንቅላት አለመለወጥ፣ አለማንበብ መጽሐፍ፣ መጽሐፍ ለማንበብ ጊዜ አለመስጠት፣ ውሎና ዳር ፌስቡክ፣ ቲክቶክ፣ ከሴት ጋር መሰዳደብ፣ አሉባልታ፣ ቡና ወሬ፣ ቆሎ ወሬ፣ ምናምን ወሬ ጥሩ አይደል። ወንድ ሁን፣ እንደ ወንድ ሽተት፣ እንደ ወንድ አውራ፣ ከወንድ ጋር ተነጋገር። ይሄ መልከስከስ ጥሩ አይደለም። ይሄ የቡና ወሬ ጥሩ አይደለም። ይሄ እንደ ሴት እንደ አሮጌት ሴት አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ። አንደኛ ህዝባችንም እንትን ኢትዮጵያዊም ይሰደባል፣ ወንድም ይሰደባል። ወንድ ልጅ የሶሻል ሚዲያ ባልቴት ሲሆን ጥሩ አይደል፣ ጥሩ አይደል። ወንድ ልጅ ሀሳብ በሀሳብ ሲያወራ ጥሩ ነው። ብትጣላ ደግሞ ከወንድ ጋር ፊት ለፊት ገጥመህ መነጋገር ጥሩ ነው። ፊት ለፊት ገጥመህ የሆነ መኪና ውስጥ ቁጭ ብለህ ቤት ውስጥ ቁጭ ብለህ እንትን ከፍተህ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እያሉ መሳደብ ጥሩ አይደል፣ ጥሩ አይደል። ጥሩም የሆነው ሀሳብ ካለ በሀሳብ ማስተማር፣ ሀሳብ ከሌለ አትሊስት እንደ ሴት አክት ማድረግ ትቶ እንደ ወንድ ወጥቶ መግባት ነው፣ እንደ ወንድ ማውራት ነው። አቃለቅ ለምን ልጆች አሉኝ ስላልክ፣ ባለቤት አለኝ ስላልክ፣ ባለቤትህ ምንድን ነው የምትማረው? ልጆች ምንድን ነው የሚማረው? አባታችን ከሞትክ በኋላ ስራው ምንድን ነው ሲባል ዘመኑን ሁሉ ሶሻል ሚዲያ ላይ ቁጭ ብሎ ሲሳደብ አርጅቶ ሞተ ቢባል እትሰ ሼም ሼም ነው። ሶሻል ሚዲያ ላይ ቁጭ ብሎ አንዴ አማራን ሲሰድብ፣ አንዴ ትግራዋይ ሲሰድብ፣ አንዴ ኦሮሞ ሲሰድብ፣ አንዴ መሪ ሲሰድብ፣ አንዴ ምን ሲሰድብ፣ ምንም ታአርጅቶ ሞተ ቢባል ልጆችህ ያፍራል፣ ባለቤትህ ታፍራለች፣ ቤተሰብ ያፍራል። አይ ቲንክ እኔ ብዙ ጊዜ ነው ማልፍ፣ አንድ ሁለት ጊዜ ሞከርኩኝ፣ ምላሽ ስላልተሰጠኝ ነው አሁንም፣ እንጂ ፊት ለፊት ቢሆን ደስ ባለኝ ነው። በጣም ወደ ነበር። አሁንም ሰላም ሆነ ብትመጣ እዚህ በደስታ ምናልባት ህዝብ ፊት ለምን ትመክረኛለህ ካልሆነ በስተቀር ግን ምን እናርግ፣ ምን እናርግ። አንዳንድ ጊዜ የምትናገራቸው ነገሮች አየር ላይ ያሉት አንድ ቀን ተሰብስበውም ይኸው አገንስት ዩ በህግ ሊያስጠይቅህም የሚችል አንድ የፍርድ ቤት ኬዝ በስምህ ከተከፈተ ዳኛ ወይንም ፍርድ ቤቱ በልጁ ላይ ያለ
መታቆት ሰራ መትሉት ተናገረ መትሉት ወንጀል ከተባለ ሶሻል ሚዲያ ላይ ተናገርከውን ሰብስቦ ማምጣት ነው። ያማራው ህዝባችንን ስታዋርድ፣ የትግራይ ህዝባችንን ስታዋርድ፣ የኦሮሞ ህዝባችንን ስታዋርድ፣ የሌላውን ህዝብ የስልጤ ህዝባችንን ስታዋርድ፣ የጉራጌ ህዝባችንን ስታዋርድ፣ የነኑ ላዝ በስሙ እየጠራ ስታዋርድ በጣም ማዝ ነው። ትግራዋይን ስታዋርድ ትናንትና አማራን ሲያዋርድ የሰደቡ ደግሞ አበባ ይሰጣሉ። በጣም እኮ የዚ የኛ እኮ አለመንቃቱ እዚህ ትግራዋይን ሲሰደብ አማራ ነኝ የሚለው ስጦታ ይሰጣዋል። ስጦታ ይሰጣዋል። ኦሮሞን ሲሰደብ እንትና ነኝ የሚለው አካል ስጦታ ይሰጣዋል። አማራን ደግሞ ሲሰደብ እንትነኝ የሚለው ብሔር ስጦታ ይሰጣዋል። ወገኖቼ ከወደዳችሁት ይሄን ልጅ ስጦታ አይደለም መርፌ ወክተ አማኑኤል መትከተውን ይሄንን በስጦታ መታደለው ሳይሆን በህክምና መታደነው ግለሰብ ነው። አከመህ መታደነው ግለሰብ ነው። ወነተኛ ኢትዮጵያዊ ዜጋ ከሆናችሁ እንደዚህ አይነት ቦታ ላይ እንደዚህ አይነትን ሰው በእንትን በመርፌ በመድኃኒት ትሪት አድርጎ ጤነኛ ማድረግ ምን እና ትግራዋይ ስለተሰደበ ለ የትግራይ ህዝብ የከበረ ህዝብ በጣም ጂኒየስ የሆነ ህዝብ በቀለም ትምህርት እንደምታውቁት ኢትዮጵያ ውስጥ በአሁኑ ዘንድሮ በ12ኛ ክፍል ከክልሎች አንደኛ የወጣ ክልል ትልቅ ነጥብ ያመጡት እዛ ትግራይ ያሉት ልጆች ናቸው። አማና በተመሳሳይ እዛ ያሉት ናቸው። በጦር ሳይንስ ምናቀው ነው ኢትዮጵያው ሁሉ ብሔር ለብሔር ተጠራርተን ሄደን ሻቢያን ጨምረን ቻይና ጨምረን ዩናይትድ አረብ ኤምሬት ጨምረን ራሽያን ጨምረን ኢራንን ጨምረን ብዙዎች ይረሳሉ። ትግራይ ውስጥ እኮ በዊልቸር አስቀመጥናቸው ብራዘር። ኢትዮጵያን ኢኮኖሚ ዊልቸር ላይ ያስቀመጡት እነሱ ናቸው። ጀግኖች ናቸው። አንበሶች ናቸው። ትንሽ ናቸው። አዎ ግን ጀግኖች ናቸው። አትንኳቸው። ይህንን ህዝብ እንደ ህዝብ እናክብር ብዬ ነበር። የትግራይን ህዝብ እንደ ህዝብ እናክብረው። አልሰማማ ብዬ ምን ሆነ? ኢትዮጵያም ይሁን ኤርትራም ይሁን ምንድን ሆነ? የኢትዮጵያን ኢኮኖሚ ክራንች ውስጥ አስቀመጡት፣ ዊልቸር ውስጥ አስቀመጡት። የኢትዮጵያ ኢኮኖሚ የት እንዳለ እናንተ ታውቃላችሁ። ዶክተር ሜዲካል ዶክተር ኢትዮጵያ ውስጥ በምሳውን የሚበላበት የሌለው የዩኒቨርሲቲ አስተማሪዎች ዶርሚተሪ ከዩኒቨርሲቲ ተማሪ ጋር የሚያድሩበት ኢትዮጵያ ፖሊሲዋን ለውጣ ገበያ መር ብላ የማታቀው የኢኮኖሚ ፖሊሲ ውስጥ የገባችበት በቀን አንድ የመብላት ብርቅ የሆነበት የኢትዮጵያ ኢኮኖሚ ዊልቸር ላይ የተቀመጠው ትግራይ ነክተን። የኢትዮጵያ ሚሊተሪ ከሀገሩ አልፎ የሶማሊያን ሰላም የሚያስከብር የሱዳን ሰላም የሚያስከብር የሩዋንዳ ሰላም የሚያስከብር ዛሬ ከሩዋንዳ ከሶማሊያ ከሱዳን ጥንግርግ ብላችሁ ውጡልን አንፈልግም ተብሎ ዛሬ የኢትዮጵያ ሚሊተሪ እርስ በርሱ አማራ ክልል ከራሱ ዜጋ ጋር እየተጋደለ ነው። ኦሮሚያ ክልል ከራሱ ዜጋ ጋር እየተጋደለ ነው። የኢትዮጵያ ሚሊተሪ ዊልቸር ላይ ቁጭ ብሏል። የኢትዮጵያ ፖለቲካ ዊልቸር ላይ ቁጭ ብሏል። የኢትዮጵያ ዲፕሎማሲ ኢትዮጵያ በጂ7 ጂ8 አገራት ላይ ውክልና የነበራት ሀገር ተደማጭነት የነበራት ሀገር ዛሬ ኢትዮጵያ ውስጥ ወዳጅ ብሎ የሚመጣ ሀገር አለ? ኢትዮጵያስ ወዳጅ ብላ የምትሄድበት ሀገር አለ? የኢትዮጵያ ዲፕሎማሲ ዊልቸር ላይ የተቀመጠው ትግራይ ላይ በከፈትነው ጦርነት ነው። ብዙ ሰው ትግራይ ላይ ወጣት የትግራይ ወጣት ዊልቸር ላይ ቁጭ ብሏል። ብራዘር የራስን ስላላየህ ነው። ኢኮኖሚህን፣ ሚሊተሪህን፣ ፖለቲካህን፣ ዲፕሎማሲህን ዊልቸር ላይ ያስቀመጡት። ሴቶቻቸውን እንድፈር፣ ወጣቶቻቸውን እንግደል፣ እነሱን ከምድረ ገጽ እናጥፋ፣ ሀብት ንብረታቸውን እንዝረፍ አልክ። ወጣቶቻቸው ተነሱ። ሴቶቻችን አይደፈሩም፣ ንብረታችን አይዘረፍም፣ ሁላችንም እንደ ዘር በታወጀብን አዋጅ አንጠፋም ብለው የተጋደሉ በኢትዮጵያ ውስጥ በኢትዮጵያ አይደለም በአፍሪካ ታሪክ በብዙ ሚሊዮን የሚቆጠር ጦር ዘመናዊ መሳሪያ ይዞ በክላሽንኮቭ የገጠሙ ለታሪክ ከክልላቸው ያንን ኃይል አውጥተው እስከ ደብረ ብርሃን ድረስ የመሩ ተብለው
በዓለም ላይ እንደነዚህ አይነት ምርጥ አዋቂ ጀግና ታታሪ ህዝብ የለም። የትግራይ ህዝብ ኢንፋክት ማን ነው ማን ሙሉ ነህ የምትሉት ሞኛ ማኛው ሞኛው በምትሉት ሰው የሚጠራም አይደለም። እነሱን ለመጥራት አትሊስት የሆነ ስታንዳርድ ያስፈልጋል። ስለነሱ አንስተ ለማውራት በጣም ነው ስታንዳርድ ያስፈልጋል። በጣም ኃይለኛ ስታንዳርድ ያስፈልጋል። እኔም እንደው ፈቅደውልኝ አይደለም የህዝብ ድምጽ ስለሆንኩኝ እንደው ልናገር በሚል ነው እንጂ ኦነስትሊ አንፈቅድልህም እንዳታወራ ቢሉኝ እኔም ራሴ ስታንዳርዱ የለኝም ስለዛ ህዝብ የማውራት። በጣም ሃይ ኳሊቲ ናቸው፣ ሃይ ስታንዳርድ ናቸው። በዚህ ክብር አለኝ፣ ለትግራይ ህዝብ እጅግ በጣም ክብር አለኝ። ስለዚህ የማንም ይሄ ዝም ብሎ ባልቴት፣ ይሄ የቲክቶክ ባልቴት ከሴት ጋር ሲልከሰከስ የሚውል ዝም ብሎ ከሴት ጋር ቀኑን ሙሉ ላይፍ የሌለው ህይወት የሌለው እውቀት የሌለው ትምህርት የሌለው ቢዝነስ የሌለው ስራ የሌለው ወይ ለቤተሰቡ ወይ ለሚስቱ ለልጆቹ ክብር የሌለው ጊዜ የሌለው ዝም ብሎ ከስራ ፈት ሴቶች ጋር ቀኑን ሙሉ ሲውል ከስራ ፈት ሴት ጋር ሲሰዳደብ የሚውል ሰው እንኳን የአማራ ህዝቤን አይደለም፣ እንኳን የኦሮሞ ህዝቤን አይደለም፣ እንኳን የትግራይ ህዝቤን አይደለም። እውነት ለመናገር አንድ ሲንግል አውት አድርጎ የአማራን እናቴን ቢነካ በጣም ነው የሚሰማኝ። አንድ የኦሮሞ እህቴን ቢነካ በጣም ነው የሚሰማኝ። አንድ የስልጤ እህቴን ቢነካ በጣም ነው የሚሰማኝ። አትሊስት አትሊስት ስልጤ ሀገራችን ላይ ስንት ስራ የሰራ ነው። ስልጤ ማለት ንግድ ያስተማረን እኮ ነው። እንዳንደክም ሰርቶ መብላት ያስተማረን ህዝብ ነው ስልጤ። ዝም ብለን የምንሰድበው ህዝብ አይደለም። እኔ እዚህ እነዚህ ካድሬዎቹን አላልኳቸውም። ካድሬትም አለ። ካድሬ ስልጤ ውስጥ አለ፣ አማራ ውስጥ አለ፣ ትግራይ ውስጥ አለ፣ ኦሮሚያ ውስጥ አለ፣ እንትና ውስጥ አለ። የስልጤ ህዝብ ግን የከበረ ህዝብ ነው። ለስልጤ ህዝብ ክብር አለኝ። ሰርቶ በላ ለምኖ አይበላም የስልጤ ህዝብ። ለምን አናከብርም? ስልጤ ብለህ እንዲያው አንድ ስራ ሰርተህ ማታቅ ከሴት ልጅ ጋር ዝም ብለህ ከማታ እስከ ጠዋት ድረስ የምትውል ልጅ ቡና የምትጠጣ ልጅ ስልጤ ብሎ የስልጤን ህዝብ ማቅለል ትክክላል አይደለም። የህዝብ ድምፅ ነን እኛ። የስልጤ ህዝብ ሰርቶ የሚበላ የከበረ ህዝብ። ጉሙዝ ምናምን እየተባለ ጉሙዝ የጉሙዝ ህዝብ የቤንሻንጉል ህዝብ ማለት መሬቱን ለኢትዮጵያዊ ለብሔር ብሔረሰቦች ከፍቶ እዛ እያረሰ ማይበላ ማን ነው? ማን ነው ቤንሻንጉል እያረሰ ማይበላል? ወርቅ እያወጣ ማይነግዳል? እና የጉሙዝ የቤንሻንጉል ህዝብ አክብር። ግን አስተሳሰብህ፣ አመለካከትህ፣ ህይወትና ኑሮ ቀኑን ሙሉ ከባለጌ ሴቶች ጋር ቁጭ ብለህ እንደ ቡና ጠጭ ወንድ ሆኖ ሴት አሮጊት ሆኖ መስሎ ከሐሜት ከወሬ ከስድብ ያልጸዳ ሰው ጉሙዝን ማንሳት ኖር ነው። ቤንሻንጉልን ማንሳት ኖር ነው። ኖር ነው። አትሊስት ብሔር ብሔረሰቦች ሰርተን እንድንበላ በራቸውን የከፈተ ህዝብ ነው። የወሎ ሴቶች እንዲህ ናቸው፣ የወሎ ሴቶች እንዲህ ናቸው ሲባልም ሰምቻል። ወሎን ለማያቅ ነው። ወሎ ሄዶ ለማያቅ ነው። ወሎ ላይ አንዲት የሆነች ባለጌ ሴት አይተ ከሆነ የወሎ ህዝብ እንደዚህ ነው አይባልም። ስነ ስርዓት ያለው የወሎ ህዝብ፣ ስነ ስርዓት ያለው ሰው አክባሪ፣ ጠብር ግፍ አድርጎ የሚያስተናግድ ህዝብ ነው። አይተነዋል። እኛ በተግባር በተግባር አይተናል። ወሎን በጣም በጣም ሰው አክባሪ ትሁት ህዝብ ነው። ማንም ሰው እየተነሳ አማራ አማራ እያለ እንደ ህዝብ አማራን ምትወቅሰው ህዝብ አማራ ስንት የተማረ ኃይል አለ። ስንት አዋቂ ያለው አዋቂ ትርኪ ምርኪ አማራ የአማራ አክቲቪስት ነኝ እያለ እዚህ ቲክቶክ ላይ እና ሶሻል ሚዲያ ላይ መጥቶ የአማራ ህዝብን አሰደበ። የአማራ ህዝባችንን አሰደበ። አማራ ህዝባችን በማይሆን ሰዎች እየተወከለ ኦሮሞን መሳደብ የፖለቲካ እውቀት ሳይሆን የፖለቲካ ድርቀት ነው። በፖለቲካ ስትደርቅ ነው። ኦሮሞ ማለት ሰፊውን የኢትዮጵያን መሬት የያዘ ታች ያለውን መሬት የቶት እኔ የኦሮሞ አክቲቪስት ነን የሚለውን ተወ፣ ዝባዝንኬዎቹን ተው፣ እነሱ ህዝቡን ይዩት።
ህዝቡን ይውት የኦሮሞ ህዝብ ልንገረ መሳሰት በላ ሂድ አናሎቻቹ ኦሮሚያ ክልል ሄዳቹ ራንደም ሄዳቹ ኦሮሞ ቤት ግቡ ከዛ ልበላ ነው ቡና ለጠጣን የመጣውት በሉ አሁን ከኢትዮጵያ የምትሰሙኝ ሰዎች ኦሮሚያ ክልል ካላችሁ ምንም አታቁበት አይ ካን አሹር ፖለቲካው አሁን መጥፎ ስለሆነ ነው እንጂ ዝም ብለ ራንደም ለኦሮሞ ቤት አንኳኳና ቡና ፈልጌ ነው በላች በስነ ስርዓት ልንገራችሁ እጃቸውን አስተጣበው የኦሮሞ ሚስት ባሏ ምግብ ጨርሶ እንኳን እንትን ስኪልኮ ቁጫትልም ያላት ክብር ሰውስታ ክብር እኛ እኔ ባይኔ አየሁት ነው ቆሞ ያበሉኝ ቡና ጠጥቼ እስክጨርስ ቆሞ ያስተናግደኝ የኦሮሞን ህዝብ ሰድባለው ብለ አንድ የቲክቶክ ባልቴት ወጣ ስትናገር አሳፋሪ ነው አሳፋሪ ኖ ክብር ይገባዋል የኦሮሞ ህዝብ የአማራ ህዝብ ክብር ይገባዋል የአማራ ህዝብ በብዙዎቻችን እነውነት ልንነጋገር ከተባለ እኔ እንደ ህዝብ አማራ ፍርድ ቢሰጥ ኖሮ የአማራ አክቲቪስት ነኝ ያለውን በሙሉ ሰብስቦ ካርቸሌ ነበር የሚከተው ካርቸሌ አማራን ሚስ ሪፕረዘንት ያደረጉ አማራ በትክክል እንዳይወከል ጥያቄው እንዳይሰማ ጩኸቱ እንዳይሰማ ሐሳቡ እንዳይሰማ ያረጉት እዚ ዝባዝንኪ ትርኪ ምርኪ 12ኛ ክፍል ማለፍ ሲያቀታቸው ቲክቶክ 1000 ሰው ሰብስበው ገብተው የሚያወሩ ብቻ ናቸው አለቀታሰ ትምርት ስታጣ ስራ ስታጣ ቲክቶክ ላይ ተጋባና ያማራ ህዝባችንን ታሰድባለህ ያማራ ቲክቶክ እንትነኝ ይያልክ አክቲቪስት ነኝ ይያልክ የትኛውም አማራ ህዝብ ትግራዋይን ስደብልኝ አላለህም ኦሮሞን ስደብልኝ አላለህም ከቻልክ ከትግራይም ህዝብ ኮሮሞ ህዝብ ጋር ሰላም አምጣና አብረን እንድንኑር አርገኝ በሰላም አንኑሩ ትግሬ አይታመንም ትግሬ እባቦች ናቸው ትግሬ እንትኖች ናቸው ትግሬ እንትኖች ናቸው ትግሬ እንትኖች ትግሬ ምን ከአንድ ግሪካዊ ነው ያመጣው ታይገር ማለት ነው በወቅቱ በሰሜን በኩል መጥቶ አንድ ወራሪ ንጉስ የግሪክ ለመቆጣጠር ስለፈለገ በከኤርትራ ወደ ትግራይ የሚወስደውን እና በጣም ተዋጉ በጣም ሲዋጉ ከተራራ እየዘለሉ ነው የሚዋጉት በስተመጨረሻ አንድ ሁለቴም ሞከራ አልቻለም ሶስቴም አልቻለም መቆጣጠር አይ እነዚህ ታይገር ናቸው ታይገር ማለት ትግሬ ማለት ነው ቃሉ የመጣው ከዛ ታይገር ነው እና ትግሬዎችን ማመን ቴ አንን ጊዜ እነት እንነጋገር ተጋሩ ናቸው በ27 አመት አብዛኛዎቻችን በሽንት ቤት ፓብሊክ ሽንት ቤት 50 60 ሆነ ስትጠቀም አትሊስት ኮንዶሚኒየም ይዘውል ለይመጡት ዋሽሩም የሚባል ይዘውል ለይመጡት አብዛኛው በሁለት እና በሶስት ወር ገላውን የሚታጠብ አይ ዋሽሩም እንትን የሚባል ባኞ የሚባል አለ ይሄ በዚህ የሚመታጠብ ይቻላል ብለው ያለሰለጠን ጫትቃሚና መንገድ ላይ ሴት የሚለክፈውን ዩኒቨርሲቲ ከፍተው ገብተ ተማር ዓለም ላይ ስሙን ይቀየሩት ቴ እምነቴን ነው መናገራቸው በዚህ ግነታቸው ማይደራደሩ ኢትዮጵያ ተከብራ እንድትኖር ትልቅ ዋጋ ይከፈለ የሰሜን ህዝብ ይሄው እነሱ ከስልጣን ዞራሉ ስንት ጣላት ገባ ሱዳን ገባ ሻቢያ ገባ ማንም ገባ ሁሉም ገባ አገሪቱ በትንትኗ ውልቅልቋ ንቅልቅሏል ተወጣች እምነቴን ነው መናገራቸው በጣም አብይ የመጀመሪያ ጊዜ ትግራይ ሄዶ የትግራይ ህዝብ ወርቅ ህዝብ ነው ያለው ሁላችንም እኮ እናቃለን ሌሎቻችን በር በር ሰዎች ስለ ትግራይ ህዝብ እናውቃለን በጣም የሥራ ሰዎች በእውቀት በቴክኖሎጂ በሚሊተሪ በጣም ሻርፕ ይሆኑ በጦርነት ሁላችንም ነው ምንፈራቸው ኢትስ ኦብቪየስ ከትግራይ ጋር ጦርነት መቅጠም የሚታሰብ አይደለም ከትንሽ እስከ ትልቁ they are tigers ነበር ናቸው ከተራራ ተራራ ዘለው ነው የሚመጡበት ጥይት እንደዚህ ተኩሰ ምሽግ ውስጥ የማይገባ ማይፈራ ጥይት የተኮስክበት ፊት ለፊት የሚመጣ የሚያሳድድ ታይገሮቹ ናቸው ተጋሩ ትግሬ የሚባሉ አትችላቸው
ከነሱ ጋር ጠብ ጥል ውስጥ ገባህ ማለት እድሜ ነው የሚያጥረው። እድሜ እኔ አማራ ህዝቤ ከትግራይ ህዝብ ጋር በሰላም እንዲኖር ፈልጋል። እዚያ ለህ ትርክ ምርክ ሶሻል ሚዲያ ላይ ያለ ነው ያስቸገረን። እንደዚህ ያለም ይጽፍ እኛን ይለጥፍ እሱን ያስቸገረ ግን እንዴት እናስተምረው? የትግራይ የአማራ ህዝብ ከትግራይ ህዝብ ጋር ቢሆን ኖሮ አብይ ሁለት አመት አይደለም ሁለት ቀን አማራ ክልል አይቆይም። አይከን አሹር እኔ ይሄንን ማቀው ስለማቀው ምነግራችሁ የአማራ ህዝብ ከአብይ ጋር ሆኖ በትግራይ ጦርነት ባይሳተፍ ብዬ ነበር ያኔ። ስንቶች እንደምታስተውሱ አላቀ ከአብይ ጋር እንዳትወግኑ ከአብይ ጋር አብይ ቢነግራችሁን ተው። በፕሮፓጋንዳው በዘፈኑ በዳንሱ በአክቲቪዝሙ በምኑ አብይ ነብይ ንጉስ ከላይ መጣ የወረደ አሻጋሪ ሙሴ አሸሼ አብይ መጣ ከመሼ ምናምን አረ ተው ኖ ሞር አብይን አትንኩት በለው ፍለጠው ቁረጠው ተው። ትግራይ ህዝብ ነው የሚያዋጣችሁ ተው። እኔ ሁሉ ዩቲዩብ ላይ ግቡና ስሙት አረረፉ ተው ይደልስ ና ዋች አማራ ክልል በአብይ አህመድ ይኸው ሌት ተቀን እየሆነ ያለውን ይዩት። ኪዮስ ከትግራይ ወንድምህ ጋራ ተስማምተህ ፍቅር ሆነ ቢሆን in the first place I can assure you 100% አብይ አማራን አማራ ክልልን አይደፍርም ነበር። ትግራይ ታይገርስ እኮ ናቸው። ታይገርስ ምርጥ ህዝብ ወርቅ ህዝብ ዳይመንድ ጀግኖች። እኔ በትግራይ ጦርነት ጊዜ ፋይል አለኝ ስዘግብ ነበር ስከታተል ነበር። እዴ የአብይ አህመድ ኮሎኔሎችና ጀነራሎችን የማረኩት የትግራይ ወታደሮች የሚባሉት ሌላ ጊዜ ከፈለጋችሁ ቪዲዮን አሳያችኋለሁ። የ16 እና የ17 ዓመት ያንጎች ናቸው። ለዛው አንደኛው ኮሎኔል ይናገራል የተማረከ እኔ ፈርቼ ነበር ይገሉኛል ምናምን ስል የ17 ዓመት ወጣት ነው ምንድነው ያላል። አትግደሉት አይተነዋል በቴሌቪዥን ሲፎክር እሱ ኦኬ ግባ አይዞ ምናምን እሱ እኮ የ50 ምናምን አመሰው በእውነት ምርኮኛ አያያዛቸው አነጋገራቸው ምርጥ ናቸው። እኔ ዲሲፕሊን ያላቸው በጦርነት ብቻ አይደለም በምርኮኛ አያያዝ በፖለቲካ አነጋገር በብስለታቸው በትንታኔያቸው በመናቸው ለትግራይ ህዝብ እነቴን ነው ትልቅ ክብር አለኝ። እግዚአብሔር ያክብራችሁ። እኔ ከናንተ የተማርኩት አፍራለሁ። እኔ አንዳንድ ጊዜ ትልቅ ልጅ ነኝ ብዙ አመት የተማርኩ ማስተምር ምናምን አይነት ሰው ነኝ ግን አንዳንድ ጊዜ ያስቀኑኛል። በቃ ያንግ ምትለው የ20 አመትም ትዝላችኋል አንዲት መቀሌ ላይ አንዲት የ5 አመት ማን የምትባል ህፃን ልጅ ከኢትዮጵያ መከላከያ ሰራዊቶች ጋር ስታወራ ስለ ዲሞክራሲ ስለ ምርጫ የተነተነች ልጅ ስሟን አላቃትም። ያንግ ወጣት የትግራይ ተወላጅ መቀሌ ከተማ ስሟን ጻፉልኝ ምታቋት ቴሌቪዥን ላይ ያላችሁ ስሙ ዳናዊት ቴንክ ዩ ዳናዊት የምትባል የ6 አመት ይሁንቱን የ7 3 ወታደሮች ከበዋት ያኔ መቀሌን በያዙ ጊዜ ስለ ዲሞክራሲ ያስተማረቻቸው የተነተነችላችሁ ፓ እነቴን ነው ምነግራችሁ። አብይ ዲሞክራሲን እንደዚች ዳናዊት የምትባል የ7 አመት የመቀሌ ህፃን ታዳጊ ወጣት ዲሞክራሲን አይተነተኑ ከትንሽ እስከ ትልቅ ፖለቲካ ቢተነተኑ። እኔ አሁን ይሄ የቀድሙ ልጅ የጠራሁት ባልቴት ያልኩት የቲክቶክ ባልቴት ቁጭ ብሎ አሁን እንደሱ እሱ ስድብ ሰው ይሳደባል። እነዚህ ምርጥ ናቸው። ምርጥ ከህፃን እስከ ትልቅ ፖለቲካ ተንት ነው ስድብ ምናምን እነሱ ማይሰድቡን እኛ ተሳደባለ ትግሬ እንዲ ነው ትግሬ ባብ ነው ትግሬ ብራም ነው ትግሬ ብራም ትላለ ይስቁባል። እነሱ ምን ይላሉ ባዶ ጭንቅላት ናቸው አንመልስም ይላሉ። አንዱ እንደሱ ቢዩዋል
እንደዚህ ሲሉ ምናምን ምናምን ምን ተሰብ ይስማል ትግሬ እንዲ ነው ይሉሃል ስለው ለባዶ ጭንቅላት አንመልስ ማለት ለምን አልኩት እኛ አትሊስት ለማውራት እኛንም ይመጥን ሰው ያስፈልጋል አይለኝም እኔ ደነገጥኩ ለዛ ነው እዚ ሚዲያ ላይ እኮ ብዙ ትባላ ተሰደባላችሁ ብዙ ትባላላችሁ አትመልሱም አልኩት ብዙ አንመልስ ማለት ለመመለስም የሚመጥነን ሰው ያስፈልጋል ዋው አደገኛ መልስ ነው አብዛኛዎቹ እንደሱ ናቸው አብዛኛዎቹ ሃይ ስታንዳርድ ናቸው ሃይ ኳሊቲ ናቸው እግዚአብሔር ይስጣችሁ እግዚአብሔር ያክብራችሁ ሲሪየስሊ በጣም የብዙዎቹን ብልግና ሳይታችሁናል ብዙ ይወጣ ሲዘባርቅ ሲሳደብ ሲጽፍ ምናምን እናንተ አሳያችሁ በእውነት የትግራይ ህዝብ ጨዋ ነው እንድንል አርጋችሁናል አንዳንዱ 50 60 አመት ሶሻል ሚዲያ ላይ ቁጭ ብሎ ቡና እየጠጣ ከሴት ጋራ ሲለፋደድና ሲሰዳደብ ህዝብ ሲሰድብ የአማራ ህዝብን ሲሰድብ የኦሮሞ ህዝብን ሲሰድብ የስልጤ ህዝብን ሲሰድብ የቤንሻንጉል የጉሙዝ ህዝብን ሲሰድብ እናንተ የስድስት እና የሰባት አመት እናንተ ሰው ግን ፖለቲካ ተነተናላችሁ በእውነት ለእናንተ ክብር አለ እግዚአብሔር እናንተን እልፍ አላፍት ያድርግ ያብዛ ይጨምራችሁ እናንተ እውነቴን ነው ብዙ ተባዙ እንደናንተ ቢበዛልን በሰላም በቻርልም በስልጣኔ መኖር እንችላለን አሰስ ገሰሱን ይዘን መሳደብ ፖለቲካ ይመስላል ስድብ ፖለቲካ አይደለም መንደርተኛ መሆን ነው እባክህ ዮናስ ሞኛ ነው ዮናስ ሙሉነ ነው በሚለው ልጥራው ዮናስ ሞኛ ነ ፕሊዝ እኔ አይ ቤግ ዩ I'm not insulting you. I respect you as my brother. But I want to just give you some advice. እንደ ወንድም ነው የምነግረ ዮናስ ሞኛው ሞኛና ዮና ሞኛ ነው ሙሉነህ ነው በሚለው ነው ማቀው ይቅርታ ስሙን እንዳላሳስት ብዬ ነው ዮናስ ሙሉነህ ካክብሮት ጋር ነው የትግራይ የሰባት ዓመት ወጣት ፖለቲካ ተንትና መታሰረዳ 20 ምናምን 30 አመት ሶሻል ሚዲያ ላይ ቁጭ ብሎ መጽሐፍ ሳታነብ የስነ ስርዓት ንግግር ሳታውቅ ህዝብን ዲስሪስፔክት ማድረግ ከሴት ልጅ ጋራ ልክ እንደ ቡና ጠጪ ባልቴት አፍ ለአፍ ከፍቶ መሰዳደብ እውቀት አይደለም ፖለቲካ አይደለም እድገት አይደለም ንሙር ነው ይሄ ኃጢአት ነው ማህይምነት ነው ጨለማነት ነው አይ ዊሽ እኔ ፈቅደልኝ ፊት ለፊት ማውራብ እንችል ግን ጅን አላውሚ ያደለም መማር ነው አትሊስት መሰልጠን ያስፈልጋል መሰልጠን መጎልበት አንዳንድ ጊዜ እኮ እድገት ማለት ጺም ማብቀል አይደለም ጸጉር አልቆ ጸጉር ማስተካከል አይደለም እድገት ማለት አትሊስት ጸጉር ማስተካከል ካለ ማስተሳሰባችን ላይ እኔ አንዳንድ ጊዜ ምን ላለው እነዚህ ቱርኮች ብዙ ሰው ዛ እየሄደ ነው ጸጉር የሚያስተክለዋሉ እንትና አይተክሉም እውቀት ይሄ ማሰብ ማሰላሰል ማወቅ መተንተን እሱን ለምን አይተክሉም አትሊስት እኛም ያስፈልገን አሁን ጸጉሩን በነገር የጨረሰ ሰው ከእንደገና ሌላ ጸጉር ስታችሁት ነገር እንዲቀጥል አይደል እንደተመለጠ ይቅር የተመለጠው እንደነመለስ ዜናዊ መጽሐፍ በማንበብ አይደል በትምህርት ቤት አገር በማስተዳደር አይደል ሲሰደብ ህዝባችን የአማራ ህዝብን የኦሮሞ ህዝብን የስልጤ የጉሙዝ ህዝብን የቤንሻንጉል ህዝብን የትግራይ ህዝብን ሲያዋርድ ጸጉሩን የጨረሰ ሰው ሌላ ጸጉር ተከለህለት እየተራገመ እየተሳደበ እንዲቀጥለት ከቻላችሁ ማሰብ የሚችል ጭንቅላት ተከሉል ጭንቅላት መስራት እንዲችል ፈርቲላይዘር ጉል እኛ ቸግሮናል የከበረው ትልቁ የአማራ ህዝባችን በዚህ በመንደርተኛ ቲክቶከሮች የአማራ ህዝብ እየተሰደበ ነው የአማራ ህዝብ እየተዋረደ ነው አንዳንዶቻችን ከህዝብ ጋር ከኦሮሞ ህዝብ ጋር ይሁን እኔ አሁን እናንተ ምስክሮች ናችሁ እኔ በቅርብ ጊዜ አማራ ክልል ማን ነው በሸዋ ኦሮሚያ ክልል ታረደ የተባለ ሰው ምንድነው ያልኩት
ያልኩት ምንድነው? ሁላችሁም ታቃላችሁ። ያብይ አህመድ ሴራ ነው። ያማራና የኦሮሞ ህዝባችንን ለማጣላት ነው ያልኩት። ኦሎ ፈሳደን አምጥተው ዚጋ ቁጭ አረጉኝና እንትን አሳረደ አረም የሆነ ነገር አሉ። አልሰማም እነሱ ሰዎች ነው የሚነግሩኝ እንዴ። ታረደም አሳረደም የተባለው ሴራው ያብይ አህመድ ነው። በኦሮሞ ህዝባችንና በአማራ ህዝብ መካከል ጠብና ጥል ለመፍጠር ነው። እስቲ ይህን ስል የሰማችሁኝ አንዳንድ ቁጥር ጻፉ። ይህን ስል የሰማችሁ አሚን እኔ ፈጥሬ ያላለ ይህን ስል የሰማችሁኝ አንዳንድ ቁጥር ጻፉልኝ። ይሄ ታረደ የሚባለው እንዲህ የሚባለው በኦሮሞና በአማራ ህዝብ መካከል ጠብና ጥል ለመፍጠር ነው። እባካችሁ የኦሮሞና የአማራ ህዝባችን ንቁ። ይህን ነው ስል ነበር። ይህን ነው ስል ነበር። ኦሎ ፈሳደን ግን ምን ላርግ? ጭንቅላታቸው የተቀማ ጸጉራቸው ለትራስና ለጸጉር ብቻ የተሰራ ጭንቅላታቸው ለጸጉርና ለትራስ ብቻ የተሰራ ሰዎች እንደዚህ አለ እንደዚህ አለ። ሌላውስ ተከታውስ መንጋውስ መቼ ነው ያለ? ማስረጃ አላችሁ? አዳምጣችኋል? እስቲ እንዴት ከየት ወዴት ብሎ የሚጠይቅስ የለ። በቃ ተባለ ተባለ ሆሆ። ብራዘር ቆም ብለህ ጠይቅ። አንድ ሰው ብሏል ስትል ብሏል ወይ? መቼ አለ? ሰማኸው? ምክንያቱም ለምንድን ነው እንደኛ አይነት ሰው ብዙ ተጽዕኖ ይፈጥራል። ንግግሬ ተጽዕኖ ይፈጥራል። ቲክቶክ ላይ ብቻ አይደለም፣ ብዙ ነገር ላይ ነው የምንሰራው። እዚያውም መዘርዘር አይጠበቅብኝም፣ አያስፈልገኝ። አንዱ እየሰራ ያለሁት ለአማራ ህዝብ ነው። የአማራ ህዝብ ድምፅ እንዲሰማ ነው እየሰራ ያለሁት። የአማራ ህዝብ ስቃይ እንዲቆም ነው እየሰራ ያለሁት። ምን እየሰራሁ እንዳለ እዚህ መንገድ አይጠበቅብኝ። ዓለም አቀፍ የሆነ አቴንሽን የአማራ ህዝብ እንዲያገኝ ምንሰራውን ስራ እኛ እናውቃለን። አንዳንዱ በቃ የጀመርነውን መልካም ስራ እንድናቆም፣ አይ እንደዚህ እስከሆነ አንድ ሰው እንደሱ አለኝ፣ እንደዚህ እስከሆነ ምን አደከመን? ዞሮ ዞሮ በኋላ እኔ ምን አልኩ? ተው፣ ገጠር ያለው ገበሬ ትዝ አይልህም? እዛ ያስተናገደን አማራ ክልል እንጀራ የሰጠን ውሃ የሰጠን እንኳን ደህና መጣችሁ ብሎ የተቀበለን እሱ ትዝ አይልህም? እዚህ ያለውን ቶ መንደርተኛ የቲክቶከር ስምንተኛ ክፍል ያልደረሰ ሰባተኛ ክፍል ያልደረሰ አንድ ቀን መጽሐፍ በሕይወቱ አንብቦ ማያቅ የሴት ባልቴት እንደ ሴት ቁጭ ብሎ ከሴት ልጅ ጋር እንደ ቡና ጠጪ እድሜያቸው እንደ ገፋ አሮጊት ሲሰዳደብ የሚውል እሱን ቶ እሱን ቶና እዛ ያከበረንን ገበሬ አርሶ የሚያበላን ገበሬ የጎጃም ጤፍ ማን ነው በልቶ ማያውቅ? የጎጃም ጤፍ በልታችሁ አታውቁም? የጎጃም ገበሬ የሚያመርተውን ጤፍ በሱ ፊታችን አምሮ ደምቀን አድገን እና ያንን አርሶ ያበላንን ገበሬ ፊታችን እንስተው? እሱን እንስደብ? እሱን እንትናደርግ? ሰው ባይፈርድብን እግዚአብሔር አይተውንም። የጎጃም ገበሬን የሚነካ ሰው የጎጃም ገበሬን የሚደበድብ ሰው በድሮንም ይሁን በከባድ መሳሪያ በጥይት ድምፁን አሰማለሁ። አርሶ እያበላን ጤፍ እያመረተ ያሳደገን የጎጃም ገበሬን የሚነካ ጠላታችን አንቶ ብትሰድቡ ነው። እዚህ በአማራ አንዳንዶቻችሁ አማራንን ብላችሁ የመጣችሁት የአማራ ህዝብ እርግጠኛን እናንተን ቢያገኝ እስር ቤት ነው የሚከታል። ግን እንደኛ አይነቱን ለአማራ ህዝባችንን የሚታገለውን ድምፅ የሚያሰማውን በግልጽም ይሁን በስውር የአማራ ህዝባችን ያለበትን ሰቆቃ ለዓለም አቀፉ ማህበረሰብ የሚያስደምጠውን የሚያሰማውን አንዳንድ ጊዜ በምናገኛቸው ታላላቅ ሰዎች አማራ ህዝባችን ላይ የሆነ ያለ ነገር አለ፣ እየተደረገ ያለ ነገር አለ፣ እባካችሁ ስሙት። የአማራ ገበሬ ጩኸት ይሰማ። የአማራ እናት ትደመጥ። የአማራ ሴት ትከበር። በመራዊ ምንድን ነው የተደረገው? በመራዊ ቤት ለቤት እየተካሄደ አይደል እንዴ? ምንድን ነው የተደረገው? መቀጣጫ ተደርጎ በየቤቱ ይረሳል? የመራዊ ማን ነው የጮኸው? ሄዱ ዩቲዩብ ላይ ግቡና እዩት። ማን ነው የጮኸው? ማን ነው ድምፅ ያሰም? ሌላው ሰው ፖለቲካ ይሰራል። ጎጃም፣ ጎንደር፣ ሸዋ፣ ወሎ ምናምን ያለ ፖለቲካ ይሰራል።
ጎጃም፣ ጎንደር፣ ሸዋ ምናምን እያልክ አማራን ወክላሉ አትበል አትበል። አማራ አንድ ህዝብ ነው። እንደ አንድ ህዝብ ጩሁለት፣ አለቀ። አንተን ካልመሰልኩ የአማራ ጠላት አታርገኝ። እኔ የለሁበትም ያንተ ፖለቲካ ላይ። እኔ ወሎ፣ ጎጃም፣ ጎንደር፣ ሸዋ በሚል ፖለቲካ ውስጥ እኔ የለሁበትም። እኔ የህዝብ ድምፅ ነኝ። እኔ የምሰራው ለአማራ ገበሬ፣ ለአማራ እናት፣ ለአማራ ወጣት፣ ለአማራ ህፃን በሚደርስበት መከራ በዓለም አቀፍም ይሁን በሀገር አቀፍም ይሁን በሚዲያም ይሁን ድምፁን አሰማል። አለቀ። ግን ይህን ሳረግ የማትወዱ የእናንተን ቢዝነስ የምዘጋባችሁ ፖለቲካችሁን የማበላሽባችሁ ሰዎች ስሜን ታጠፋላችሁ። እንደዚህ እየለጠፈ ስሜን ታጠፋለ። አዝናለሁ። እኔ እናንተ በምታረጉት አይደለም፣ እናንተን የሚከተሉት ደግሞ ልብ አለመግዛታቸው። ለምን ብለው ብሏል? መቼ ነው ያለው? እንዴት ነው ያለው? እስቲ ያሳየን፣ እስቲ ያስደምጠን፣ እስቲ ያሰማን ብሎ የሚጠይቅል የአማራ ጠላት ያማራ። እኔ አሁን አብይን ስለምቃወም አብይን የሚደግፉ የኦሮሞ ተወላጆች የኦሮሞ ጠላት ነው የሚሉ ታውቃላችሁ፣ ብዙዎቻችሁ አይደል? እዚህ ሲመጡ ምር የሚሉ የኦሮሞ ጠላት ነህ። ለምን አብይን የምትቃወሙ ኦሮሞ ስለሆነ ነው ይሉኛል። አሁን እስቲ ማን ይታያችሁ፣ እኔ አብይን የምቃወሙ ኦሮሞ ስለሆነ ነው? ራሱ የራሱ የኦሮሞ ተወላጅ ጃልመሮ ጫካ ብረት ይዞ በጥይት እየተዋጋው አይደል እንዴ? እሱ ለምን የኦሮሞ ጠላት አይሆንም? ጃልመሮ እኔ የአብይ ጠላት ከሆንኩኝ ጃልመሮም እኔ የኦሮሞ ጠላት ከሆንኩኝ ጃልመሮም የኦሮሞ ጠላት። እኔ አብይን የተቃወምኩት ወይንም የጠላሁት ስራውን በአማራ ህዝቤ ላይ እያደረገ ያለውን ስለማቅ ነው። በትግራይ ህዝቤ ላይ እያደረገውን ስለማቅ ነው። በወለጋ ህዝቤ ላይ እያደረገ ያለውን ስለማቅ ነው። እቃወመዋለሁ። አዎ፣ ግን ኦሮሞ ጠል አይደለም። ኢንፋክት ኦሮሞ ወዳጅ ነኝ። ኦሮሞ ወዳጅ እንደ እኔ ኦሮሞ የሚወደውም የለም። እውነት እንነጋገር ከተባለ ከፖለቲካ የጸዳ አንድ ኦሮሞ አምጡ፣ እኔን የማይወድ የለም። ኦነስትሊ ነው። ፖለቲከኞቹ አይወዱኝም፣ ልክ እንደ አማራ አክቲቪስቶች። አሁን የአማራ አክቲቪስቶች አይወዱኝም። ለምን ነው የማይወዱኝ? እኔ የሸዋ የጎንደር የወሎ ፖለቲካ ውስጥ የለውበትም። እኔ ማነኝ? የአማራ አርሶ አደር ድምፅ፣ የአማራ እናት ድምፅ፣ የአማራ ትንንሽ ትልልቅ ልጆች ድምፅ። አለቀ። ፖለቲካችሁን እናንተ ተጫወቱ፣ እናንተ ተጨማለቁበት፣ እናንተ አብኩት፣ እናንተ ጋግሩት። የአማራን ገበሬ ነካለት ግን ታገኘኛለህ። የአማራን ሴት እነካለው ያልክለት እኔን ታገኘኛለህ። ያ ምስኪኑ የአማራን ህፃን ልጅ የነካለት እኔን ታገኘኛለህ። አሁን ሰሞኑን ታረደ ምናምን የተባለው ውሸት ነው፣ ውሸት ነው፣ ውሸት ነው፣ ድራማ ነው። ይኸው ወጥተው መሰከሩ። አማሮች አይደለም የመሰከሩት፣ እነ ፕሮፌሰር እስቄል ጋቢሳ ወጥተው መሰከሩ። ውሸት ነው። አብይ የሰራው ድራማ ነው። እኔ አላልኩም። የኦሮሞ ጥላቻ የለኝም፣ የአማራ ጥላቻ የለኝም። የአብይ ድራማ ነው። ከእኔ በፊት ያለ እኮ የለ። ሂዱና ስሙት። አስደምጠኝ ካላችሁ ላስደምጣችሁ። ፕሮፌሰር ህዝቅኤል ጋቢሳ ወጥቶ ፋኖ ይሄንን አላደረገም ብሏል። ተደረገ፣ ታረደ፣ ተዋረደ የተባለው ውሸት ነው። እኔ አይደለም ያልኩት፣ ፕሮፌሰር ህዝቅኤል ጋቢሳ ነው። የአብይ አህመድ ድራማ ነው ነው ያለው። ልክ ነው። እኔ ነኝ እሱን ያልኩት፣ ከማንም በፊት እኔ ነኝ። አሀ፣ ዋናው ለምን እንደሱ አልክ ከሆነ ይህንን የሰደባችሁኝም እዚህ የለጠፋችሁልኝም ለምን እንደሱ አልክ ከሆነ ወል የአማራ ጠላት ናቸው። እኔ ግን አማራው ሁሉ እንዲያዳምጠኝ፣ እንዲሰማ፣ እንዲከተለኝ ይፈልጋሉ። ለአማራ እህት ወንድሞቼ ባካችሁ ኦሮሞውን የሚሰድብ ሰው ስታገኙ እባካችሁ እባካችሁ ሽልማት አትስጡ። እንደው በማርያም የምታምኑ በማርያም ልለምናችሁ፣ በእግዚአብሔር የምታምኑ በእግዚአብሔር፣ በምንድን ነው ሌላ አዶን ነው በምታምኑት እባካችሁ የኦሮሞ ህዝባችንን ሲያዋርዱ እባካችሁ ከነሱ ስጦታ ሳይሆን ከነሱ ቤት ውጡ። የአማራ ህዝባችንን ስቃይ ነው የምታበዙት ነው የምነግራችሁ። በአስር
ሚሊየን የሚገመት አማራ ኦሮሚያ ክልል አለ ሰርቶ የሚበላ ከኦሮሞ ጋር ተጋብቶ በሰላም የሚኖር አንድ ማቀውን ታሪክ ልንገራችሁ። አንድ የኦሮሞ ወዳጅ ያጫወተኝ እዛ ኦሮሚያ ክልል ወለጋ ቡና ይጠራራሉ። እዛ በስራ ያደጉ በምን ያደጉ አማራዎች ናቸው። ግን ኦሮምኛም ይችላሉ። አብረው ይበላሉ፣ ይጠጣሉ። በቃ they are families. ሰላም ናቸው። እዚህ ሚዲያ ላይ ያለው የሚናገረውን ነገር አሁን ደግሞ ሰው ሁሉ እጅ ሚዲያ ስልካል ያዳምጣል። በቃ ቡና መጠራራት አቆሙ አለ። አላቆሙም። አንድ ቀን ግን አፈሉና እነዚህ የኦሮሞ ተወላጆች ኑና ቡና ጠጡ አሏቸው። ፈሩ። ሚፋቀሩ ሚዋደዱ አንድ ቀን አማራ ኦሮሞ ተባብለው ማያውቁ እዚህ ሶሻል ሚዲያ ላይ ባሉ ባለጌዎች ነውረኞች ዘር ከዘር ህዝብ ከህዝብ እንዲባላ እሱ ፖለቲካም ይመስላቸው ሰዎች በሰላም መሬት ላይ ያለውን ህዝባችንን ጣላት ያረጉት። አመነኝ ብዙቻችሁ እንደምታስቡት አይደለም። ራንደምሊ የፈለከው ኦሮሞ ቤት አንኳኳ ቆሞ ምግብ አብልቶ ቡና ያጠጣል። ይሄንን በሪያቸዋል። በቅርብ ጊዜ ትግራይ ዩኒቨርሲቲ ሄደ ልጅ አንድ ያማራ ልጅ ሰምታችሁታል። ሚዲያ ላይ ሰምታችሁታል። ምን እንዳለ ትግራይ ዩኒቨርሲቲ ሲሄድ መቀሌ ዩኒቨርሲቲ ሲሄድ ወርጃ አለ ሻንጣ ነበረኝ እና አንዱ ዩኒቨርሲቲውን አላቀውምና ባክ ምራኝ ምናምን አልኩት። ከዛ ከታክሲ ወርጄ ተሸከመና በሌላ ነገር ላይ ቃ ጀባጃጅ ላይ ሁን ወሬ ሰው ይበርቅ ጫነልኝ። ከዛ ይዞኝ ሄዳል እና የትግራይ ሰው ቦታ ስትጠይቁት በዚህ ሂድ ምናምን አይላችሁ፣ ቦታው ላይ ነው የሚያደርሳችሁ ራሱ ሄዶ። ከዛ ልጁ ስሙት ግቡና ሶሻል ሚዲያ ላይ ተለቋል። ይሄ ቀልድ የሚቀልደው ልጅ ይሄ ጠጅ ነው ምናምን ይዞ ካፖርት አድርጎ የሚቀልደው ልጅ እሱ ነው ሲናገር የሰማው። በኋላ ምን አለ ዩኒቨርሲቲው ላይ ያደረሰኛል። ከዛ ወረደና ሻንጤና ወርዶ አሁን ስንት ነው ምከፍለው ስንት ገንዘብ ክፈለኝ ሊለኝ ነው ምናምን ብዬ ጨንቆኛል። በል ይሄ ነው ግብ አለኛል። ደንግጬ እንዴ የከፈልክልኝስ ምናምን ስለው ኖ ቴንክ ታክሲ ከፍሉልሃል። እኔ እንደሱ ገጥሞኛል። እኔ መጀመሪያ ጊዜ መቀሌ ሄጄ አንዴ በስራ አጋጣሚ አሩኖ መቀሌ አካባቢ ያላችሁ ታውቁታላችሁ። አንድ ቀን ሳይክል ይዤ ወጣሁ። እዛ ሆቴል አብርሃ ካስትል የሚባል ሆቴል አላቸው እና ሳይክል ይዤ እነዳለሁ እና እየነዳሁ ጠፋሁኝ። በኋላ ወደ ሆቴሉ እንዴት እንድመለስ በተጠምጄ ጠፋሁ። በኋላ ደግሞ ፀሐይ መጣ ክርር ያለ ነው። በኋላ ሳይክሉን ወርጄ ሁለት ሴቶች ናቸው አረባካችሁ አዲስ ነኝ ለዚህ እና ወደ ሆቴል ጠፋብኝ። ምንድን ነው ያሉ ኧረ ችግር የለም አለ እኛ እናሳያለን አለ እና መጀመሪያ ቡና ጠጣ። አያውቁኝም እኮ ምልህ ብደፍራትስ ብገላትስ ብዘርፋትስ አታቀኝ። ያንን ያየች እዚህ ሀገር የሚያውቅህ የአፓርትመንት ጎረቤትህ እኮ ሰላም አይልህ። እዚህ ሀገር ብዙ ዓመት አይቶ ሰላም አይልህ፣ ይፈራሃል። እሷ ተቀበሉኝ፣ ከዛው ቤታቸው ወሰዱኝ፣ ቡና ጠጡኝ፣ አጫወቱኝ። በአማርኛ ነው ያወራን። መቀሌ ትግራይ ሄዳችሁ ትግርኛ አውራ ያላችኋለ አንድ አታመጡ። ትግራይ ሄደህ የትግራይ ህዝብ ብሔርተኛም ዘረኛም እንዳልሆነ የምታውቀው በአማርኛ እያወላገደ ያወራል፣ ትግርኛ ያወራ አይለ። በጣም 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 ምርጥ ህዝቦች ናቸው። ሲቪላይዝድ የሆኑ በጣም ብሪሊያንት፣ እውነቴን ነው። ለኢትዮጵያ ክብር ናቸው እነሱ ክብር። እንደዚህን አይነት ህዝብ ታዲያ ማን ነው ሲሳደብ የሚውለው? የሴት ባልቴት እዚህ ሶሻል ሚዲያ ላይ 30-40 ዓመት ቁጭ ብሎ ልክ ዩኒቨርሲቲ በሚቀም ፕሮፌሰር በሚሆንበት እድሜ አንድ ቀን መጽሐፍ ሳያነብ አንድ ቀን ኮሌጅ ሳይሄድ አንድ ቀን ምልህ ለቤተሰቤ ጊዜ ልስጥ ሳይል የሴት ባልቴት የሆነ ቲክቶክ ላይ ቁጭ ብሎ ትግራይ እንደዚህ ናቸው፣ አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው ይልልሃል። ይሄ እውነቴን ነው ምልህ። እኔ እንጃ አንዳንድ ጊዜ በኦፕራሲዮን አውጥተህ ሌላ የእውቀት ጭንቅላት ገጥመህ ብትሰፋውም እምልህ ኮምፒት ያደርጋሉ ወይ? መድኃኒዓለም ነው የሚያውቀው።
አትሊስት ህዝብ እናክብር። ኢትዮጵያ ውስጥ ቤንሻንጉል፣ አገው፣ ጋምቤላው፣ ሶማሌው ምኑ ምኑ ሶማሌ ዳቸዋል? ሶማሌ ክልል ወይንም የሶማሌ ጓደኛ አላችሁ? ልንገራችሁ፣ ስለ ሶማሌ ኢትዮጵያ ሶማሌ ትንሽ ላውራችሁ። ስለ እነሱ አውርቼ አላቅም። በጣም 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 ከምወድላቸውና ከማደንቅላቸው አንድ ነገር ልንገራችሁ። የፈለግከውን የሶማሌ ወዳጅ አድርግ፣ ስራ ከሌለህ እሱ የሚሰራበት መስሪያ ቤት ያስገባሃል፣ አሳልፎ አይሰጥህም። ሶማሌ ሶማሌን ጠቁሞ አያስይዘውም። ከራበህ ግድ የለህም። ሰርቀህ ብትበላ ቢያይክ አንድ ሶማሌ እሱ ነው ምናምን ብሎ ቅናት የለባቸው፣ ምንም ቅናት። ይሄንን የምታውቁ ታውቃለህ። ከሶማሌ ጋር ተባብረህ ምንም ስራ ስራ፣ አሳልፎ አይሰጥህም። ምንም ስራ ስራ፣ ይሄንን የምታውቁ ታውቃላችሁ። በተአምር የማይቀኑ በአንተ ሰክሰስ ምንም። ይሄንን የምታውቁ በደንብ ነው የምታውቁ። በጣም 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 ክብር አለኝ ለሶማሌ ህዝቤ፣ ክብር አለኝ። የትም ብሔር ብሔረሰብ ጋር ሂድ፣ የተለያየ ኳሊቲ ታገኛል። የተለያየ ኳሊቲ ብራዘር። ህዝብ አክብሩ፣ ህዝብ አክብሩ። የአማራ ህዝቤን አክብር፣ የኦሮሞ ህዝቤን፣ የሶማሌ ህዝቤን፣ የተጋሩ ህዝቤን አክብሩ። ይሄ ጉሙዝ ምናምን እያልክ አቁም። የቤንሻንጉል ህዝቤን አክብር። ስልጤ እያትበል። ስልጤ ከስልጤ ወጣ ካድሬ እዚህ ስላለ ስልጤ የሚባለውን ህዝቤን አትስደብብኝ። ስልጤ ስራ ያስተማረህ ነው፣ ንግድ ያስተማረህ ነው፣ ሰርቶ የሚበላ ህዝብ ነው። ታው ረፍ። እዚህ በማንም የሶሻል ሚዲያ ትርኪ ምርኪ ጭንቅላት ህዝብ የሚሰደብበት ምንም የለም። እናንተም እንደዚህ ሲሳደቡ አርሟቸው። ስጦታ ከምትሰጧቸው መጽሐፍ ገዝታችሁ አንብበሏቸው። ታሪክ ንገሯቸው። እንዴት የኦሮሞ ህዝባችን የከበረ እንደሆነ ንገሯቸው። የአማራ ህዝባችን እንዴት የከበረ እንደሆነ ንገሯቸው። የጉሙዝ የስልጤ ህዝባችን የከበረ እንደሆነ ንገሯቸው። አስተምሯቸው። ኮፍያ እየሰጣችሁ አበባ እየሰጣችሁ አማራ እንዲሰደብ፣ ትግራዋይ እንዲሰደብ፣ ኦሮሞ እንዲሰደብ፣ ስልጤ እንዲሰደብ ከምታረግ ትክክል አይደለም። ኖ የሚል ጄኔሬሽን መጽሐፍ የሚያነብ አብረን እንድንኖር እንድንተሳሰብ አማራን የሚጨፈጭፍ አካል ካለ በጋራ ቆመን እንቃወም። ዛሬ አማራ ብቻውን ቆሟል። ለምን እንደሆነ ይገባኛል። ለአማራ ህዝብ ስትመጣ እባብ ናቸው። አሁን እኔ ለአማራ ህዝቤ ድምፅ ሳሰማ እዚህ አማራ አክቲቪስት ነን የሚሉት ምን ይላሉ? ለአማራ አስበው አይደለም፣ በአማራ 4 ኪሎ ሊገቡ ነው። አሁን እኔ የምን 4 ኪሎ ነው ብራዘር? እኔ አንደኛ ኢትዮጵያ አይደለሁም። የምን 4 ኪሎ? የአንተ 4 ኪሎ ለእናንተ ኢትዮጵያን ለምትባሉ ይሄ ፖለቲከኞች ምን ለእናንተ ነው? እኔ ኢትዮጵያ ውስጥ ልገባ ስልጣን ሊኖረኝ አይችልም። እኔ የውጭ ዜጋ ነኝ። እኔ እናንተ ኢትዮጵያኖች ስለምወዳችሁ አዲስ አበባ ተወልጄ ስላደግኩ ባህላችሁን አብዛኞቻችሁንም በመቅረብ በስራም በምንም ስለማውቃችሁ እንድትሞቱ ስለማልፈልግ ነው ምጩሁ። እኔን ስልጣን ልሰጡኝ ነው? እኔ ፓርቲ መሆን አልችል፣ ስልጣን ማግኘት አልችልም ጋይስ። እኔ ለአማራ ህዝብ ድምፅ የሆንኩት እናንተ እንደምትሉት እናንተ የሚመስላችሁ ሀ ተጋሩ ለአማራ የቆሙት ተጋሮዎች 4 ኪሎ ለመግባት አስቡ ምናምን ነው። እንደሱ ኢንተረስት ያለው ፖለቲከኛ የለም። እንደዛ ስለምትሏቸው ድምፅ አይሆንም፣ አታቀርቡም። ግን ከተጋሩ ጋር ለመቀራረባችሁ አይደለም የሚያናደኝ፣ እርስ በርስም አትቀራረቡም። ሸዋ፣ ወሎ፣ ጎንደር፣ ጎጃም እያላችሁ ስትሰዳደቡ፣ ስትጠላሉ፣ ስትነቃቀፉ ነው። እርስ በርስ ያልተስማማ አካል ከትግራዋ ጋር ተስማማለ፣ ከኦሮሞ ጋር ተስማማለ ብዬ ልል አልችም። ስለዚህ እኔም ብትፈርጁኝ የአንድ የአብይ አህመድ የኦሮሞ አክቲቪስት
ኦሮሞ ጠልነህ ቢለኝ አልወቅሰውም። ስራው አንድ ቢዝነሳችንን ያበላሻል የሚል የሶሻል ሚዲያ አማራ አክቲቪስት ያማራ ጠልነህ ቢለኝ አልወቅሰው፣ ግን የሚከተሉትን ግን ወቅሳለሁ። እነሱ ለገንዘብም ለቢዝነስም አላማ አላቸው። እናንተ ተከታዮቹ ግን አበባ ስትሰጡ፣ ኮፍያ ስትሰጡ፣ ስጦታ እየሰጣችሁ ህዝብ ስታሰድቡ በእናንተ ልብ ያዝናል። አለማወቅ ከሆነ ይኸው እያሳወቅኳችሁ፣ ስህተት ከሆነ እያረምኳችሁ፣ ጥፋት ከሆነ በሌላ ጊዜ ጥፋቱን እንዳደግሙት ነው። በጋራ ፍቀዱ። ሌላውን ብሔረሰብ ለአማራ ህዝብ በጋራ ቆሞ ድምፅ ያሰማ። ኦሮሞ ሲቀርባችሁ አናምናቸው ረረረ፣ ትግራዋይ ሲቀርባችሁ አናምናቸው ረረረረ፣ እነሱ ይበሉ። እናንተ ተከታዮቹ እረፉ በሏቸው። ምን አረገ? ምን አጠፋ? ለምን ብላችሁ ጠይቁ። አንዳንዶቹ ሶሻል ሚዲያ ላይ ያሉት እውነቴን ነው የምነግራችሁ፣ አራተኛ ክፍል ነው የትምህርት ደረጃቸው። አንዳንዶቹ አንድ መጽሐፍ በሕይወት ዘመናቸው አንብበው ያውቁ። ስለ ሰላም ክሉ የላቸው፣ ስለ ፖለቲካ ምንም፣ ስለ አክቲቪዝም ምንም አያውቁ። ለእነሱም የሚመስላቸው አክቲቪዝም ትግራዋይ መሳደብ፣ ኦሮሞ መሳደብ፣ ምናምን መሳደብ ነው የሚመስላቸው። አሰልጥኗቸው። እኛ አገር የለወጠ ጭንቅላት ያለወጠ መሀይም ምን ያደርግልናል? አትሊስት ዘመን የሆነ የሰለጠነ አስተሳሰብ ያለው የሚገዛ ሰው እንዲመጣ ነው ናፍቆታችን። አደራ እላለሁ የአማራ እህት ወንድሞች አዳምጡኝ። ምን ለአማራ ገበሬ፣ ለአማራ እናታችን፣ ለአማራ እህቶቻችንና ልጆቻችን ካሰባችሁ አዳምጡኝ። ትግራዋይም በመሳደብ መሬት ላይ ላለው የአማራ ህዝብ መከራ ነው የምትጨምሩበት። ኦሮሞን በማዋረድ ኦሮሚያ ክልል ለሚኖረው አማራ መሸማቀቅ ነው የምትጨምሩበት። ሌላ ነገር ምንም የሚረባ ፖለቲካ የለም የለም። ምክሬ ነው። እምቢ ካላችሁኝ በተግባር ታዩታላችሁ፣ ግን ብታዳምጡኝ ጥሩ ፕሊስ። የአማራ ህዝባችን መከራው ይበቃዋል። የኦሮሞ ህዝባችን መከራው ይበቃዋል። አብይም ሲያሰቃይም እኔ ወለጋ ህዝብ በጣም ነው የሚያሳዝነኝ። ወለጋ አብይ አህመድ ሲያገኘው ምን ይለዋል? ሸኔ። ጃልመሮ ደግሞ ግባና ታገል። በቃ ምስኪን ሲንከራተት የሚውል የወለጋ ህዝብ ያለ። ለወለጋ ህዝብ ክብር አለኝ። ደግሞ አውቃቸዋለሁ በቅርበት። በጣም ነው የምወዳቸው። በጣም ነው የምወዳቸው። ወደዳችሁም ጠላችሁም አማራ በጣም ነው የምወደው። እኔ አማራ ነኝ አትበለኝ፣ አበሻ ነኝ ስትለኝ በጣም ነው የምወደው። ኦሮሞ ነኝ ስላልከኝ አይደል፣ አበሻ ነኝ ስላልከኝ። ወደ ኦሮሞነት ከመጣህማ በጣም ነው የምወደው። ወደ አማራነት ከመጣህ በጣም ነው የምወደው። ተው እረፉ። እና ሶሻል ሚዲያ ላይ አትሳሳቱ ፕሊዝ ፕሊዝ። እኔ ይህን ብላችሁ ለእኔ አይደል፣ እኔን አጠገብ ያለውን ዝንብሽ ማለት የሚችል ሰው የለም። አም ቴሊንግ ማን የፈለገ ሰው ሶሻል ሚዲያ ላይ ሲያወራ ትሰማላችሁ እንጂ አጠገቤ ላይ እኔን ተውት፣ አጠገቤ ያለፈች ያረፈች ዝንብሽ ማለት የሚችል ሱሪ የታጠቀ ወንድ የለም። አም ቬሪ ኬፓብል በብዙ ነገር፣ ለእኔ አይደል ግን ለአማራ ህዝቤ፣ ለኦሮሞ ህዝቤ፣ ለተጋሩ ህዝቤ፣ ለስልጤው ህዝቤ፣ ለቤንሻንጉል፣ ለሶማሌው ህዝቤ ስትሉ ብሔርን ጠርቶ ህዝብን ጠርቶ የሚሳደብ ስታዩ ስትሰሙ እዝጊዮ ከማሪዎስ ብላችሁ ስጦታ ሰጥታችሁ እናንተ በዘራችሁ ጥላቻ እዛ ድሃ ገበሬ ቢሞት እግዚአብሔር ደሙን ከእጃችሁ ይጠይቃል። ከእጃችሁ ይጠይቃል። ይህን ነው ሀሳብ፣ አስተያየት፣ ጥያቄ ካላችሁ ገስት ላይ ነው። አሁን
ሜዳውን በሩን ለእናንተ ክፍት አድርጌያለሁ። ይህን ለሰራችሁ እግዚአብሔር ይስጣችሁ። ይህን ለጻፋችሁ ከስተታችሁ ታረሙ። ግን ይህንን አምናችሁ ለተከተላችሁ መድኃኒዓለም ልቦና ይስጣችሁ። መድኃኒዓለም ልቦና ይስጣችሁ እና ሀሳብ አስተያየት ጥያቄ ካለ ገስት ላይ እጃውጡ። ጂጂ አለች፣ ከተሳደባችሁ እሷም ታስወጣችኋለች፣ ኃይለኛ ነች። እና ከርዕሱ ስትወጡ ስትሳደቡ ምናምን እንዳታስወጣችሁ ሚውት እንዳታረጋችሁ ምናምን በተቻለ መጠን በጨዋ ደንብ ሀሳባችሁን በገስት ላይ መታችሁ ንገሩኝ። አንተ ሰሞኑን በነበረው ነገር ይሄን ብልሃል የምትሉኝ ይኸው እኔ መድረኩን እከፍታለሁ። ይህንን ብልሃል ለምትሉኝ ሰዎች ገስት ላይ እኔ መድረኩን እከፍታለሁ። የመናገር መብታችሁ ኢዲሁ ብትሆኑ፣ ኢሃፓ፣ ጁንታ፣ ጃዊሳ፣ ሸኔ፣ ብልጽግና መብታችሁ ነው እዚህ ቤት ገብቶ የማውራት። ሁላችሁም መብት አላችሁ። አንተ እንዲህ ብለሃል፣ መረጃ ማስረጃ አለኝ የሚል ካለ በደስታ መድረኩን እፈቅዳለሁ፣ ንገሩ። ግን እኔ የህዝብ ድምፅ ነኝ እና በሩን እፈቅዳለሁ። ማናችሁም መብታችሁ ነው። ሌሎቻችሁ ይሄ ፕሮግራም ይጠቅማል ካላችሁ፣ የምንነገረው ንግግር መሰባሰባችን ይጠቅማል ካላችሁ፣ ኮፒ ሊንክ አድርጉት፣ ታብታብ አድርጉት። አበባ ለሰጣችሁን ኮፊ ያላረጋችሁልኝ ደግሞ ከመቀመጫ ብድግ ብዬ እግዜር ይስጥልኝ፣ እግዜር ይባርክልኝ፣ በጣም አመሰግናለሁ። ስጦታ ሰጥታችሁ አክብራችሁኝ፣ ቴንኪው። አበባ ይገባሃል፣ ኮፍያ ይገባሃል። እሺ፣ እግዜር ይስጥልኝ ጄምስ ማን። ሌሎቻችሁም በሙሉ እግዜር ያክብርልኝ፣ በጣም ነው የማመሰግነው። እኔ በጣም ነው የምወዳችሁ አበሾች፣ በጣም ለእናንተ ክብር አለኝ፣ ፍቅር አለኝ። ምጮሆም ስለ እናንተ ቴንኪው። ሺባ፣ ኢስራፌል፣ ሼባ፣ ሌሎቻችሁ እግዜር ይስጥልኝ፣ በጣም ነው በእውነት የማመሰግናችሁ። በጣም ምትወቅሱኝ ጥያቄ፣ ሀሳብ፣ አስተያየት ምናምን አለ፣ ይኸው ይኸው መድረኩ ክፍት ክፍት ነው። ኑ ገስት ላይ አውጡ፣ አስገባችኋለሁ። እኔም ተሰብሳቢው እናዳምጥ እናዳምጥ እናዳምጥ። ስለዚህ ይሄንን ያላየሁ መስሏችሁ የላካችሁ ልኝ ብዙ አላችሁ። እንዳየሁትም ለማሳወቅ ነው ከበስተጀርባዬ እንትን አድርጌ የመጣሁት። አይዟችሁ፣ ሀሳብ አይግባችሁ፣ አይቼዋለሁ ለማለት ነው። ሀሳብ አስተያየት ለምትሰጡ ክፍት እናድርግ መድረኩን። እንግዲህ ማነው ስሟ ጂጂ ደግሞ ቤቱን እንደሚሆን ታድርገው ታስከብረው ማለት ነው። ፖሊስ ነች እሷ፣ ኃይለኛ ፖሊስ ናት። አንዳንድ ጊዜ እኔም እያወራው ሰዎቹን ሳያቸው የሉም እና የት ሄዱ ስላል፣ አይ ለሌላ ጊዜ እንዳይለመዳቸው ብዬ ነው ምናምን ነው አለች። ለማንኛውም እሺ፣ ሁላችሁንም አስገባለሁ። ሶስት ደቂቃ እያለ ችግር የለውም እናወራለን። ሰላም ብያለሁ፣ ሰላም ብያለሁ። በትልቁ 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 እፈሰው እና አንተ ጀግና ነህ፣ ሁሌም እንወዳለን፣ እናከብራለን። በተለይ ለሀበሻ ኮሚኒቲ ወሳኝ ሰው ነህ። ኤነርጂህን የምታደርገውን ቅን የሆነ መንገድ ሁላችንም እውቅና እንሰጣለን። በአማራም ትግራይም ለኦሮሞም ጭምር ድምፅ የምትሆኑ ነገር እና ተሳስተ ወደኋላ እንዳትል ምንም አይነት ነገር ኮሽታ እንዳይገባ። ማንም ሰው ፈለገ ነገር ፎቶን ቢለጥፍ እንደፈለገ ቢያደርግ ምንም የሚፈጥረው ታሪክ የለውም። አንተ ያስከው መንገድ ሀቅ ነው። ሰዎች ይጎራበጣሉ። ሰዎች ሆነ ብለው የባህዴን ደጋፊ ሊሆኑ ይችላሉ፣ አማራ ሆነው የብልጽግና ደጋፊ ሊሆኑ ይችላሉ፣ ምናምን የራሳቸው አጀንዳ ሊኖራቸው ይችላል። እነሱ የራሳቸው ጉዳይ ነው። አንተ ያስከው መንገድ የሀቅ መንገድ ነው። ምክንያቱም ማህበረሰብ እንደ ማህበረሰብ ከማቀራረብ በላይ የሚያስደስት ነገር ምንም ነገር የለም። ስለዚህ አንተ ያስከው መንገድ ተሳስተ እንዳታቆመው ኤድመንድ፣ ለማንም ሰው ደግሞ እጅ እንዳትሰጥ። እኔ በዚህ መንገድ ላይ ነው እኔም ያለሁት፣ አንተ በምታራምደው ሙድ ላይ እኔም ትግራይ አዴም ሁላችንም ሌሎችም የአማራ ልጆችም አለን። አንተ በምትነሳት ኧረ በእናትህ በአፉን በጥይት ስበረው ምተው፣ አፉን በጥይት ይሄ አንተ በሌለ ሰዓት እኛ ነን፣ አንተ ሲዘጋ ቤት እኛ ነው ከፍተን የምንቀምጠው። ለምን? ትክክል ስለሆነ ማለት ነው። ሀሳብን ስለምንደግፈው ነው። አንተ በሌለ ሰዓት ልክ አንተ ፕሮግራም ሲዘጋ ሁሉም ያውቃሉ፣ እኔ ቤት ነው የሚመጡት። ሁሉም ተሰባስበን ሀሳባችንን ጥለን ፍራሻ እንጥፈን ቁጭ ብለን ይኸው ህዝቡን ማህበረሰብ እንደ ማህበረሰብ ለማቀራረብ ጥረት እያደረግን ያለ ነው። ስለዚህ
እኔ አሁን ገልብጠው ፎቶዬን ስለማያውቁት እንጂ እኔን ሲቦጭቁኝ ነው የሚሉት። አንዳንዴ ሲሄድ ሁሉ ፓንቲ ውልቅ ውልቅ ይላል ከስቼ፣ ግን ችግር የለውም፣ ሀሳቤን አያስቀይሩኝም። የፈለጉትን ነገር ማድረግ ይችላሉ። እና አንተ የያዝከው መንገድ ተሳስተ ልታቆመው አይገባም። እና ታሪጋ ነው ሂሳብህ፣ ፈጣሪ ነው ለአንተ ትልቁ ነገር የሚያደርግህ። እና ሰው በመስማማቱ ደግሞ ሴጣን ብቻ ነው የሚከፋው። የያዝከው መንገድ ለኦሮሞ ብልጽግናዎች ስቅስቅ ብሎ ነው የሚያደርሱት። የግል ድንኳን ጥለው አርባ ይቀመጣሉ። ለምን? እነሱ ለያዙት ሴራ ክፋት፣ አንተ ትልቁን የማይነካውን ነገር ስለነካ ብርድ ብርድ ሲለው ታየዋለ፣ ፍርጁን ለኩሶ ሲበርደው ታየዋለ። ገብቷል? ለብአዴንም ብርድ ብርድ ነው የሚለው። ግን እንደ ማህበረሰብ መቀራረብ አለበት። እነዚህ ናቸው ጥቅማቸው የተነካባቸው ሰዎች በየትኛውም ሰዓት ላይ ተነስተው እኔ አሁን ሎዛ ከትግራይ ጋር ምንም ያገናኛት ነገር የለም። ሎዛ ራሷን የቻለች ነች፣ አንድ ሰው ነች። የፈለገችው ጥሩ መሆን ትችላለች፣ መጥፎ መሆን ትችላለች። ግለሰብ ነው፣ የሚመለከተን ጉዳይ የለም። ወደዚህ ጋር ስትመጣ ደግሞ እኔ ከትግራይ ነኝ፣ ጥሩ አስባለሁ። ትግራይ አዴ ቤስት የሆነ ሰው ነው። አማራ በፍቅር ነው የሚወደው ትግራይ አዴ፣ ሌላውም እንደዚያ ይወዱታል። እሱ እንደዚህ አይነት ነገር አያስብ። ስለዚህ እሷ በእንደዛ አትለካም። ጥሩ ሰዎችም አሉ፣ መጥፎ ሰዎችም አሉ። የግላዊ የሰዎች እሳቤ ነው፣ በዛ ነው የሚታለፈው። እና አንድ ሰው ከተባለ እኛ መውጣን አናወጣውም፣ ሚኪን አናወጣም፣ ሌላም አይመለከታቸውም። እነዛ ግለሰቦች ናቸው፣ የአማራን ህዝብ አይወክሉም። ስለዚህ ሁላችሁም ወደ ቀልባችሁ ተመለሱ። ብሽሽቅ ማያስፈልግ እንመለስን። አማራና ትግራይ ወደፊት መምጣት የምትችለው ዛሬ ተቀራርበ ማውራት ስትችል ነው። በማይሆን አካሄድ ውስጥ ተዘፍቀን ዝም ብለን ሁሌ እየተፎካገርን ከመሰዳደብ ወደ ቀልባችን እንመለስ። ለምን ግለሰቦች እንደፈለጉ ቁማር ይጫወቱ፣ እንደፈለጉ ያድርጉ፣ ህዝብን ስለማይወክሉ እንደ ማህበረሰብ ግን ለመቀራረብ ነው መሞከር ያለብን። እና ኤድመን አንተ የምትሰራው ስራ ቀላል ስራ አይደለም። ጊዜን አጥፍተህ ብዙ ነገሮችን እየሰራ ወደኋላ እንዳትል። ምርጥ ሰሆነ እንወዳለን። ሁላችንም በቤታችን ቁጭ ብለን እንደ ሞዴል ነው የምናየክ። የሰላም አምባሳደር ነህ። የምሬን ነው የምነግርህ። ይኸው ትግራይ አዴ የሚያውቀን ሁሉም እዚህ ያሉት አብዛኛዎቹ ፍሬንዶቼ ናቸው። እዚህ ውስጥ ያሉ ሰዎች ያውቃሉ ሁሉ። ስለዚህ አንተ በጥሩ ሂሳብ ነው የምናውቅ። አንተ የብዙ ራስ ምታት ነህ። ሲጠራ ሶሻል ሚዲያ ላይ ኤድሞንድ ለምን ጥሩ ስላወራ ኤድሞንድ ትግራይ አዴ ወይ ቦምባስቲክ ወይ ምናምን ምናምን ነገር ነው የሚሉት። ለምን መልካም ነገር ስላወራ ነው። ሌላ ፍለጠው ቁረጠው አላለም። ህዝቡ ነው እንዲቀራረብ ነው። ያንን ነገር ደግሞ ጤናማ የሆነውን ነገር ለማምጣት በምታደርግበት ሂደት ብዙ መከራ ይመጣል፣ ብዙ ችግሮች ይደርሳሉ። ገብቷል? ትታማለህ፣ ትቀጠቀጣለህ፣ በሌለህበት ስምህን ያነሳሉ፣ ብዙ ነገር ያደርጋሉ። እና ለማንም ሰው እጅ መስጠት አያስፈልግም ነው የምለው ኤድመን። እና አንተ ምርጥ ሰው ሆነ በርታለን። ያራዳ ልጅ ይመች አባቴ አለን። ሁላችንም ጣታችን ይሰራል አይሰራም ቼክ እናርግ። በኮፒ ሊንክ አለንጋ ቤቱን ገረፍ ገረፍ እናርገው። ያ በኮፒ ሊንክ አለንጋ ሁላችንም ቤቱን እናርገው። ይመች ይመች አባቴ ይመች። እውነት ነው። የጄምስ ማን ኤድሞን እንዴት ነህ? ሰላም ሰላም። እግዚአብሔር ይመስገን። በጣም በጣም ደስ የሚል ሀሳብ ስላነሳ ዝም ብዬ አስተያየት ለመስጠት ነው። በጣም ኢምፕሬሲቭ የሆነ ማለት ነው። ድምፅን ወጣ አድርገው። ኦኬ፣ በጣም አሪፍ የሆነ ርዕስ ስላነሳ አስተያየት አጭር ለመስጠት ነው። አሁን ይሰማል? በደንብ ይሰማል? ያ ይሰማል። ቀጥል። በጣም በጣም የሚገርም አሪፍ ፕላትፎርም ነው። በጣም ለህዝብ እኔ ኮንሲስተንትሊ አይቻለሁ ለህዝብ የቆመ ፕላትፎርም እንደሆነ መመስከር እችላለሁ። እና አሁን ያነሳው ሀሳብ በጣም አስፍተህ ብትሰራበት እና ብዙ በሪሰርች የተደገፈ ምሁራንም የሚቀርቡበት ተሳዳቢዎች ህዝብን የሚሰድቡና ህዝብን ፕሮቮክ በማድረግ ህዝብ ለህዝብ የሚያጣሉትን ዲናውንስ እንዲደረጉ በብዙ ሰፋ አድርገህ ፕላን አድርገህ ብትሰራበት ይህንን በጣም ጠቃሚ የሆነ ለሀገር የሚጠቅም ሀሳብ ነው ልልህ ፈልጌ ነው። እና በጣም በርታ፣ ይህንን ለማለት ነው እኔ የገባሁት። በጣም ነው የማመሰግንህ። በጣም ተባረክ። ቴንክ ዩ ጀምስ ማን። ትግራይ አደዬ ትግራይ አደዬ የለህም? እሺ፣ ትግራይ አደዬ ከሌለ ማን ነው? የኔ ሀሳብ ኤድዊን፣ ሰላም ነው? ሰላም ብያለሁ። ጥሩ ሀሳብ ነው ያነሳው። ዛሬ ሀሳብ ጥሩ ነው፣ ጥሩ ነው። እኔ ልል የፈለኩት ሰፊ ማህበረሰብ የያዙት የኦሮሞና የአማራ ማህበረሰቦች በእነሱ መሀል የሚፈጠረው ነገር አጠቃላይ ኢትዮጵያን የሚያናጋና ህዝብ ለህዝብ መጥፎ ነገር የሚከት ነው። እኔ ያልከው ዛሬ ያልከው እንዳለ ሆኖ
አንዳንድ ሴንሲቲቭ ነገር ሲነሱ ከነዛ ማህበረሰቦች ውጭ የሆንን አካሎች ባንቸኩ ለምን አሁንም በዚህ ሰሞኑ በተነሱ አጀንዳ ላይ አንዳንድ ነገሮች በችኮላ የሆኑ ነገሮች አሉ። አሁን ሲያቀረቡ በአንተም ከኋላ በኩል ባሉት ወላጆችም ላይ ይስ ቀርበዋል እና ከዚህ በፊት በሄቨንም ጉዳይ ታውቃለህ ብዙ ነገር ተብሎ መጨረሻ ላይ ነበረ እና አሁን ለምሳሌ ያ ነገር ከባድ የሆነ መዘዝ ይዞ ይመጣ ነበር። ከዛ መዘዝ የሚተርፍ ሰው የለም። በሁለቱ ህዝብ ላይ በሚደረገው ግጭት ሌላው ተርፋለሁ፣ ሌላው ኢትዮጵያዊ ሁሉም ተሰባጥሮ ስለሚኖር አንዳንድ ጊዜ መረጃዎች አሁን አንተም ላይ ቢሆን የሚቀርበው መጀመሪያ ላይ ይዘወተ ነበረ። አሁን እንደተሰማው በሚኒሻ ነው ህይወቱ እንዲያልፍ የተደረገ ወንድማችን የሰላሌው ማለት ነው። ስለሆነ ትንሽ በአንቸኩል አንዳንድ ነገሮች የሚደረጉ ነገሮች አሁን መልካም የሆነ ግንኙነት ሚስተር ቦምባስቲክ እንዳለው የሚሄድ ነገር እያለ በኋላ የሆነ ነገር ሲነሳ ለዚህ ነው ወይ የሚል ሀሳብ እያቀረቡ ነው። ሌላው አንተ አሁን አውርተሃል፣ ኮንፊደንስ አለ፣ ሌሎቹ ገብታችሁ ተወያዩ ብለህ አስገብተናል። ያ እንዳልከው እንደ ሴት ብቻውን ለፍልፎ ምን ብሎ ማህበረሰብ ዛሬ የትግራይ ማህበረሰብ እየተሳደበ ነበረ። ክቡር የሆነ የትግራይ ህዝብ የሃይማኖተኛ በሌላ በአስቀያሚ ስድብ ሲፈልገው የአማራን ህዝብ ሰድባል፣ ሲፈልገው የኦሮሞ ህዝብ ሰድባል። ማንንም አግብቶ እንዳንተ ኮንፊደንስ አድርጎት አያወያይም። አንተ ሀሳብ ገልጸሃል፣ የምትበልጥበትን ደረጃ አሳይተሃል፣ እንትንን አሳይተሃል። ያ ሁሉም ያውቀዋል። ዛሬ የትግራይ ህዝብ ሲሳደብ የሚሰማውን ሰው የለ። የትግራይ ህዝብ ሰፊው ህዝባችን በባህልና እሴት ያለው ህዝብ ነው። ሁሉም ያውቀዋል። የሚገባውም አይደለም ዛሬ እንትን ብሎ ምክንያት የሆነች ምክንያት ይዞ ይሄ ባንክ ጉዳይ ልጅቷ ይዛ ወጣ ነበር። ያንን ከኋላ ያረካት እሱን ተጠቅሞ ወደ ማህበረሰብ አድርጎ የራሱን ቢዝነስ እና የፈለገው ያው በየቀኑ ቲክቶክ ላይ መጡ የሚሰራው ነገር ነው የሚሰራው። እሱ ከአንተም አይመጥንም። ግን አጠቃላይ በሀገራችን ላይ ኢትዮጵያ ላሉ ህዝቦቻችን የሚበጀው አሁን ባለው ፖለቲካ በአጠቃላይ በተለይ አማራና ኦሮሞ ያለው ፖለቲካ አጠቃላይ የኢትዮጵያ ማንም እንትን ስለማይል በዚህ በእንደዚህ አይነት ሴንሲቲቭ በሆኑ ነገሮች መንግስትም ሊሰራ ታውቃለህ፣ የተለያየ ነገር ሊኖር ይችላል ወደፊትም። ግን ብንጠነቀቅ ለምን አሁን ጥሩ እየሄደ የነበረው የትግራይም የአማራ ህዝብም እንትን አሁን የተለያየ በዚህ በተነሳው ነገር ይሄ ነው ብለው የተለያየ ነገር እያሉ ነው። ይሄ ነገር ባንቸኩልና ነገሩ እስኪጣራ ገለልተኛ መሆንና ማየትና በኋላ ቢመጣ ይሻላል። ለምን ሌላ አይነት ስያሜ ነው የሚሰጠው ለሰላም ተብሎ ለሀገራችን። በጣም የሚገርም መጀመሪያ ያ ነገር ሲሆን እኔ መጥቼ የብልጽግና ሴራ ነው ህዝብ ለህዝብ ሊያጣላችሁን ያልኩት እኔ ነኝ። የመጀመሪያው ግንባር ቀደሙ ሰው ህዝብ ለህዝብ ሊያጣል ይኸው መቼም እንግዲህ እዚህ ህዝብ በፊት ይህንን የተናገርኩት ህዝብ ለህዝብ ሊያጣላችሁ ነው፣ የብልጽግና ሴራ ነው አልኩኝ። ተወያየ፣ ሁሉም ሀሳቡን ሰጥ። ይኸው ዛሬ እኮ ለፕሮፌሰር እስቄል ጋቢሳ ወጣና ፋኖ ያረደው የለም ምናምን ያረደ ይሄ የብልጽግና ነው አለ። ያልኩት እሱን ነው እኔ መጀመሪያም ያልኩት እሱን ነው። ግን ምልህ እኔን ያው ምልህ የፖለቲካ ሴራቸውን የማፈርስባቸው አሉ ከዚህም ከዛም። ግን እኔ ምንድነው አሁን እነሱ ጋር አይደለም እነሱን እንድናሳዳቸው ሳይሆን እነሱን የሚከተሉ ሰዎች ግልጽ የሆነ እይታ እንዲኖራቸው ማቋረጤ ሳይሆን አንተ በጣም ፕሮፌሽናል በሆነ ነገር ነው መጀመሪያ ይዘም ስትመጣ። ግን ቤት ገብተው ያራምዱ የነበሩ ሴቶች ይቀሰቅሱት የነበረው ነገር ይህንን ከመንግስት የብልጽግና ካድሬዎች ናት ህዝብን ኦሮሞ ህዝብን የማይወክሉ በሌላ በኩል የሚነሳ ያ ነው ይስ እየቀረበብ ያለው ሁለት ሴቶች በተለይ ገብተው በጣም ቅስቀሳ ህዝብ ለህዝብ የሚመስል ነገር ይሄ የህዝብ አንዱ ህዝብ አሁን በጣም ማስመር ያለብን የሚተርፍ የለም ኢትዮጵያ ውስጥ አሁን
በህዝብ ብዛትም ሰፊ የሆነው የአማራ ኦሮሞ ህዝብ በህዝብ ደረጃ የሆነ ነገር በውስጣቸው በሁለቱም ብሔሮች ብዙ ኢትዮጵያኖች አብረው የሚኖር ስለሆነ ፖለቲካው እንዳለ መስራት ያለ ነው። ፖለቲካ ሁሉም ኢትዮጵያዊ ግን ህዝባዊ ነገር የሚመጣ ነገር ህዝብን የሚያጠለሽ ነገር መጠንቀቅ አለብን። በተለይ ሌሎች መውጣት አለብን። በተለይ የተፈጠረው ከዚህ በፊት የነበረው ታውቃለህ፣ በትግራይ በአማራ ህዝብ ያንን ለማስተካከል በጣም ጥንቃቄ እንዳንተ አሁን ወጣችሁ ሶሻል ሚዲያ ላይ የምትተዋወቁ አሁን በደንብ ኤድሞን ሊያ ማነሾ አሁን ተስፋ ምናምን ታውቃችኋል እና እናንተን ይከታተሏል ሌላ ማህበረሰብ እያንዳንዱ እንትናችሁ ማለት ነው። ስለሆነ በቃ ፖለቲካው እንዳለ ሆኖ እንደዚህ አይነት ነገሮች በሌሎች ውስጥ ገብቶ ለመናገር ትንሽ ሀሳብ መስጠት ግን መቸኮል አያስፈልግም። ያ ነው ሀሳብ የሚቀርበው እንጂ ይሄ አሁን ወጥቶ ለአስራ ምናምን ዓመት ማህበረሰብ አንዴ ሃይማኖት እየቀያየረ አንዴ እንትን ብሎ የትግራይን ህዝብ በዚህ ደረጃ ወጥቶ የሚናገረው ይሄ አስገብቶ እናንተን ኮንፊደንስ ኖሮት የማያወያየው ጉፋያ ተው። የትግራይ ህዝብ ያውቀዋል፣ በባህሉም በሴቱም በሁሉም አክሱም ጽዮን ማርያም ሲኬድ እኮ እግር አጥቦ የሚቀበል ማህበረሰብ ነው። በእምነቱ በምኑም ይታወቃል። እሱ የገለጸበት እሱ ባለጌ ነው። ግን በእናንተም በኩል ያለው ግዳጅ በሁላችንም በኩል እንጠንቀቅ። መንግስት እንትን ሲለው አሁን በሃይማኖትም በብሔርም ለማጋጨት ስለሆነ በተለይ አሁን ፖለቲካው በኦሮሞና በአማራ ማህበረሰብ እርስ በርስ ለማጋጨት የሚደረገው ነገር ቢቻለኛ መልካሙን መንገድ ማሳየት እንጂ ሌላ ቤንዝል ማርከፍከፍ የለብንም። ኃላፊነታችን እንወጣላለው። አመሰግናለሁ። ኦኬ፣ እሺ፣ ቴንክ ዩ። ትግራይ አደይ ካለ አሁን እድሉን ውሰድ። ኦኬ፣ እሺ፣ አመሰግናለሁ። ሁላችሁም እንደምን አገራችሁ፣ እንዴት ቆያችሁ ለማለት እፈልጋለሁ። በመጀመሪያ ሁለት መሰረታዊ ነገሮች ማንሳት እፈልጋለሁ። አንደኛ ይሄ ፎቶ ከአንተ ጎን መለጠፉን አልወደድኩትም፣ እውነት ለመናገር ኤድመን። ሎዛን በተመለከተ በተደጋጋሚ ተናግረናል። እኛ ከትግራይ ወገን ባይዘይ አራት ምናምን ናቸው በዚህ ብሽቅ ውስጥ ምናምን ያሉት። የሁሉም የብሔር ማንነት ደማዊ ማንነታቸውን ደግሞ ከዚህ በፊት ግልጽ አድርገናል። ሎዛ ትግራዋይ የደም ማንነቷ ብሔሯ 25% ብቻ ነው። በአባቷ እናት በኩል ብቻ ናት ትግራዋይቲ። እች ልጅ በአባቷ እናት በኩል ማለት ነው። እንደምታውቀው ጎንደር አካባቢ የትግራይና የአማራ ሕዝብ በጣም ተዋልዶ ነው የሚኖረው ለረጅም ጊዜያት ማለት ነው። ሁለቱን ሕዝብ መለየት አትችልም እዛ አካባቢ። እና አባቷ የእሷ አባት አያቶቿ ማለት ነው። አያቶቿ አባትና እናቷ ናቸው ሁለት ከሁለት ማንነት የመጡት። እናቷ ደግሞ ቶታሊ የሌላ ብሔር ተወላጅ ናት፣ ቶታሊ ማለት ነው። አሁን እኔ እያልኩ ያለሁት ምንድን ነው፣ እንደዚህ አይነት ወመኔዎች ወረበሎች ማለት ነው፣ እንደዚህ አይነት ወረበሎች በሚያቀርሹት ቅርሻት እነሱ እሳቱን አይሞቁልንም ነው አይሞቁልንም፣ ለእኛ ሞታችንን አይሞቱልንም፣ ስቃያችንን አይሰቃዩልንም። ዚያር ኦን ሴፍ ሀንድ፣ በቃ ሴፍ ሀንድ ላይ እኮ ናቸው እነዚህ ሰዎች ሁሉም ማለት ነው። ሶ እነዚህ ሰዎች የትግራይ ህዝብን ይወክላሉ ተብሎ ፖለቲካ ወደኛ ለማዞር የሚካሄደው ርቀት ኢት ኢዝ አንአክሴፕተብል ነው። አንደኛ መታወቅ ያለበት አንደኛ አንአክሴፕተብል ነው፣ አንቀበለውም። በመጀመሪያ ደረጃ የሁለት ሰዎች ብሽሽቅ እርስ በርሳቸው እዚህ ሚዲያ ላይ ባይዞ አንድ ያስተዋልኩት ነገር ኤድመንድ ምንድን ነው፣ ሁለት ሰዎች ወይም የሆኑ ግለሰቦች የሆኑ ጎራዎች ብሽሽቅ ሲጀምሩ የብሔር ድጋፍ ነው ይዘው የሚመጡት ማለት ነው። የብሔር ድጋፍ ነው ይዘው የሚመጡት። እኛ እቺ ሴትዮ እቺ ልጅ ትግራይ መታ ከነ ጌታቸው ረዳ ጋር ከነ ጻድቃን ጋር ፎቶ ስትነሳ በዋናነት የተቃወምናት እኛ ነን።
ሬንጀራችንን አውልቂ፣ የእኛን ሬንጀር፣ ይህ ዋጋ የተከፈለበትን ሬንጀር አውልቂ ብለን የተቃወምነው የትግራይ ተወላጆች ነን። ይዘ በእኛ ፖለቲካ አትሰሪም ብለን የተቃወምናት እኛ ነን። የትኛውም ብሔር ከእሱ ወገን ያለውን አካል ግን እንደዚህ ብሎ አይቃወም። እኛ የመርህ የፕሪንሲፕል ሰዎች ነን። ብሽሽቅ ውስጥ የምንኖር ህዝቦች አይደለንም። እኛ አይደለንም። ሎዛ የምትባል አንድ ግለሰብ ላለባት ጥላቻና ላለባት ብሽሽቅ ብላ የትግራይን ህዝብ ድጋፍ ልታገኝ አትችልም። መታወቅ ያለባት በብሔር ጉዳይ ማለት የብሔር ድጋፍ ይዛ መምጣት አትችልም ትግራይ